Luisterling. ጤና ይስጥልኝ፣ እንዴት ናችሁ ዘመዶቻችን? Hey, Yuftain. How are you? እሺ፣ እስቲ ዛሬ እንግዲህ ብዙ ነገር አለ ምንናገረው። አንደኛ ያው ዛሬ ሄዮ ዮፍታይ እንዴት ነህ? እስቲ ዛሬ በአባይ ቲቪ ነበር ስለ አማራ መደራጀት ስንነጋገር ነበር። ያው እንግዲህ ብዙዎቻችሁ በተለይ ቤት አማራ ቸርማን ያው በአደባባይ ወጥቶ የቤት አማራን አቋም ግልጽ አድርጎታል። በጣም ጥሩ ነገር ነው የሆነው። ምክንያቱም ብዙ ሰዎች ቤት አማራን ላይ ትልቅ ውጅንብር የፈጠሩትን አትሊስት ከዛ ውጅንብር ሰዎችን ሊያጸዳ ችሏል። በጣም የሚመሰገን ስራ ነው ያደረገው። ዛሬ እንኳ ብዙ ጊዜ ከናገር ፈልገው በአሁን ስለ ቪዥን ኢትዮጵያ ያዘጋጀውን እንደ ሽግግር መንግስት ወይም ቀጣይ ከወያኔ በኋላ ሊመጣ የሚችለው ኮንስቲቱሽንም ይሁን ወይም የሽግግር መንግስት በተመለከተ ያስተላለፉትን አስተያየት በሚመለከት ነው። ሄይ ቶማስ፣ እንግዲህ ብዙ ጊዜ ሁሉንም ነገር ሰውን የሚያሳስበው አማራው ይደራጅ ወይም አማራው የደረሰበትን ችግር አሁንም የደረሰበት ያለውን ችግር በጋራ መቋቋም አለበት በሚባልበት ጊዜ ብዙ ሰዎችን ይከነክናቸዋል። እና ያ ነገር ለምን እንደሆነ ብዙዎቻችን ላይገባን ይችላል። ግን ያ ነገር የሚደረገው because of their interest ነው። ብዙዎች interest ያላቸው ሰዎች አሉ። ሁሉም ፖለቲከኛ ለኢትዮጵያ ህዝብ ለኢትዮጵያ ያስባል ማለት አይደለም። እና አለማደራ I'm not the member of እንትን የነሱ አባል አይደለሁም። እና በትልቁም ዛሬ እንደውም ከዛ ከኮንፈረንሱ በፊት ስለዚህ ልንገራችሁ ከቤተ አማራም ጋር የደረስንበት ምንድን ነው አሁን ያለው ጥርጣሬ። ብዙ ሰዎች ድርጅት ካቋቋሙ በኋላ ኑ ተቀላቀሉን የሚሉት ነገር ብዙውን ሰው እያስፈራው ነው። ምክንያቱም ምን እንደሆናችሁ አይታወቅ እና በተቻለ መጠን በግልጽ ተገናኝተን ሰፊ መድረክ ተፈጥሮ ሰው የሚወያይበት ያኛውን ይሄ ትራንስፓረንሲ በቃ እርስ በርሳችን ልንተዋወቅበት ማን ማን እንደሆነ ሊተዋወቅበት የሚችል መድረክ መኖር አለበት። ለምሳሌ እኔ ምን እንደሆንኩ ላታውቁ ትችላላችሁ፣ ወያኔ የቀጠረኝ ሰው ልሆን እችላለሁ እና ድርጅት አቋቁሜ በአማራው ስም ኑ ተቀላቀሉኝ ብል የሚቀላቀል ሰው የለም። ምክንያቱም ከዚህ በፊት የተደረገው ሸፍጥ ሁሉን ሰው ትንሽ ጥርጣሬ ውስጥ ከቶታል። ያ እንዳይሆን ምንድን ነው አሁንም እኛ ያሰብነው፣ ለምሳሌ ሲያትል አካባቢ ስብሰባ አለ፣ እዛ መሄድ አይቀርም ኖቨምበር 6። ሌላው አሁን በሜሪላንድ እና ከአካባቢ እናደርገዋለን ያለው ምንድን ነው ድርጅት አይደለም፣ እኛ ድርጅት አይደለም የምንፈልገው። ምንድን ነው አማራው ራሱ ተገናኝቶ በኦፕን መድረክ ሊወያይ የሚችልበትና ማን ማን ምን እንደሆነ ሊተዋወቅበት የሚችል ሁኔታ መፍጠር አለብን። ምክንያቱም ድርጅት ከመፍጠር መሯሯጥ የለብንም። ኦኬ። እና ድርጅት ለመፍጠር መሯሯጡ ሳይሆን በተቻለ መጠን በሰፊ መድረክ ፈጥረን አማራው አንደኛ እርስ በርሱ እንዲተዋወቅ ሀሳብ እንዲቀያየር እምነት እንዲፈጥር ለማድረግ ነው ትልቁ። ምን ድርጅት መፍጠር ሁለት ሶስትም ሰው ሆኖ ሊፈጥር ይችላል። አሁን በቴክኖሎጂ በአደገበት ጊዜ የሰውን እንትን ካፒ አድርጎ ለማ እኔ ብቻ ድርጅት መፍጠር ይችላሉ በአንድ ቀን ውስጥ
እና ያ አይደለም አማራው የሚፈልገው ያን ሳይሆን አማራው ግልጽ በሆነ መንገድ በሰፊ መድረክ ራሱ ተገናኝቶ ሊነጋገርበት የሚችል እምነት ሊያሳድርበት የሚችል ኮሙኒኬት ሊያደርግ የሚችልበት ራፖርት ሚሉት አለ። ለምሳሌ እኛ ሐኪም ዝውን ከፔሸንት ጋር ጥሩ ራፖርት ያጥፋል ግንኙነት መፍጠር ያለበት ምክንያቱም የፔሸንቱን እምነት እንታገኝ አዘርዋይስ ራፍ የሆነ ዶክተር ሂዶ ፔሸንቱን ቢያነጋግረው ፔሸንቱ መናገር አይፈልግም። መጀመሪያ ለፔሸንቱ ዶክተሩን ማመን መቻል አለበትን አቀራረብ ወሳኝ ነው። እኛ ህብረተሰቡን መሃል እንደዛ አይነት ነገር ነው ሊመጣ የሚችለው። ህብረተሰቡን መጀመሪያ መቅረብ መቻል አለበት። በግልጽ መድረክ ተከፍቶ ህብረተሰቡ መወያየት መቻል አለበት። ያን ነው አሁን እየተሰራ ያለው። አሁን ሲያትል የሚደረገው ስብሰባ ሁሉንም የጋበዘ ስብሰባ ነው። እንግዲህ ሁሉም ተጠርቷል። በዛ ስብሰባ ላይ የሰዎች አስተያየት የሚጋጭበት ክርክር የሚፈጠርበት ነገር ይኖራል። እንደገና ደግሞ እንደ መተዋወቂያም ይሆናል። ምክንያቱም ብዙ ጊዜ አማራውን አይታችሁ ከሆነ በክፍለ ሀገር ደረጃ በጎጃም፣ ጎንደር፣ ሸዋ፣ ወሎ እየተባለ ተከፋፍሎ ብዙም አይነት ግንኙነት አልነበረው። ሶ ያን ነገር ያን ባሪር ፈጥሮ በክፍለ ሀገር ከማሰብ ይልቅ እንደ አማራ እንዲያስብ ለማድረግ ትልቅ መድረክ ያስፈልገናል። እነዛ ሰዎች ልዩነት ያላቸውን ሰዎች ጋብዞ የእነሱን ማስተያየት ኮንቪንሲንግ የሆነ አይዲያ የሚሰጡ ከሆነ ደግሞ ዛትስ ኦኬ እነሱንም ቻንስ መስጠት መቻል አለብን። ግን እኔ የፈጠርኩት ድርጅት አለና ወደ እኔ ድርጅት ኑ፣ ሀይ ማኑኤል፣ ሀይ አዜብ፣ ወደ እኔ ኑ የሚለው ነገር ትንሽ በብዙዎቻችን ላይ ጥርጣሬ ይጨምራል። ያን ጥርጣሬ ካላስወገን ድርጅቶች የተፈጠሩ ድርጅቶችም አያድጉም። 600 ድርጅት ትፈጥሩ ትችላላችሁ በአማራ ስም፣ ግን እነዛ ድርጅቶች አያድጉም። ድርጅቶች የሚያድጉበት ምክንያት ዋናው የሚያድጉት አባላት እምነት ሲያሳድሩ ነው። እምነት እንዲያሳድሩ ደግሞ የድርጅቱ ትራንስፓረንት መሆን አለበት፣ ኦፕን መሆን አለበት። እነማን እንደሆኑ ምን እያደረጉ እንደሆነ መታወቅ መቻል አለበት። በተለይ በአሁኑ ሰዓት በተለይ ወያኔ የፈለገውን ነገር ፈጥሮ አማራው እንዳይደራጅ የሚያደርግበት ሁኔታ አለ። ለምድ ዴሉ ዘ ትሩዝ ወያኔ ገንዘብ አለው። ገንዘብ የለውም ትሉ ሰዎች ካላችሁ አይ ነው በዚህ በአሁኑ በሽግሩ ውይይት ላይ ወያኔ እንደ ደካማ አድርገው ሊያቀርቡት የሚፈልጉ ሰዎች አሉ። ወያኔ ደካማ አይደለም እንጋራችሁ። ትራይባል ኦርጋናይዜሽኖች ትልቁ ጠንከር የሚያደርጋቸው ለየት የሚያደርጋቸው ከሌላ ድርጅቶች መሃል በአንድ ቤተሰብ በአንድ ቋንቋ በጋብቻ በምናምን የተሳሰሩ ናቸው። አሁን ቲፒኤልኤፍ አይታችሁ ከሆነ የተሳሰሩ ናቸው በጋብቻ በብለድ እና ያን ነገር ፐነትሬት ለማድረግ አይቻልም፣ ከባድ ነው። እና ትራይባል ኦርጋናይዜሽኖች እንደዚሁ በቀላሉ የሚወድቁ አይደሉም፣ ብዙ መስዋዕትነት የሚጠይቅ ነው። እና አንዳንዶች ቲፒኤልኤፍ አልቆለታል። አሁን ለምሳሌ አንድ ሰው የጻፈውን አይቻለሁ። ቲፒኤልኤፍ ኦልሬዲ አልቆለት እያለ እንዴት ነው በአማራ እንደራጅ የምትሉ ይላል። እንገራችሁ አማራው እዛ ላይ ውይይትም ላይ አንስቼዋለሁ። አማራው አሁን አይደለም ብቻ ትግል የሚጠብቀው፣ ከወያኔ መውደቅ በኋላ ከፍተኛ ትግል ይጠብቀዋል። ለምን መሰላችሁ? በህብረተሰባችን ስነልቦና ላይ ወያኔ የፈጠረው ችግር ራሱ በጣም ከፍተኛ ትግል የሚጠይቅ ነው። ሶሳይቲውን ማስተማር የሚጠይቅ ነው። አሁን ለምሳሌ በሀገሪቱ ሌብነት እንደ ጥሩ ነገር ተወስዷል። ሰዎች ትምህርት ቤት ከሚሄዱ ምናምን ከሚሉ ይልቅ ሰርቀው ወይ ለወያኔ አቃጥረው ሀብታም የሚሆኑበት እንትን ተፈጥሮ እና እኛ ድሮ ለምሳሌ ከኛ የተሻለ ሰው በመንደራችን ቢሆን ሁሉም ሰው እንደዛ ለመሆን ነበር የሚጥረው። አሁን ግን እንደዛ አይደለም። ዶክተር ወይም ሎየር ለመሆን አይደለም ሰው የሚጥረው፣ ዋና ሌባ ለመሆን ነው። ወይም እንደ ስብሐት ነጋ ወይም እንደ ሳሞራ የኑስ ወይም እንደ ገረመድን ሳሙኤል ሌባ ሆኖ በቃ እንትን ማለት ነው የሚፈልግና ያ ነገር በአንድ ሶሳይቲ ውስጥ የሚፈጥረው ችግር ቀላል አይደለም። ምክንያቱም አንድ ሀገር ላይ አድገ የሚችለው ፕሮዳክቲቭ ሲቲዝን ሲኖረው ብቻ ነው። ያን ፕሮዳክቲቭ ሲቲዝን ለማምጣት ደግሞ የግድ ኤጁኬትድ የሆነ ሶሳይቲ ያስፈልጋል፣ በመስራት የሚያምን ሶሳይቲ ያስፈልጋል። ያን መፍጠር አሁን አሜሪካኖች፣ ጀርመኖች፣ ሌሎች ያደጉት የሚባሉት ምሎ ሰማይ ወርዶ አይደለም፣ ወይም የሰው ሀገር ዘርፍ የነጠቁ አይደለም። ግን ተይ ኤክስፕሎይት ማይ አንደርስታንድ ኤክስፕሎይት ያደርጋሉ። ያን ልክደው አልችልም። ግን እንደው ያኔ ዝም ብሎ መሳሪያ ይዘው በጠመንጃ ፈሙዝ የሚዘርፉ አይደሉም። ካፒታሊዝም ራሱ ሲስተሙ የግድ ኤክስፕሎይት ያደርጋል። ያ የሚካድ ነገር አይደለም። ግን አሁን ትልቁ ማሰብ ያለባችሁ በህብረተሰባችን ስነንቦና ላይ የተፈጠረው ችግር ዝም ብሎ የሚለቅ አይደለም። እንደገና ወያኔ ደግሞ በላስት ፎር ይርስ የአማራውን ዲፒክት ያደረጉት ወይም የመሰሉ ሰይጣን፣ አማራ ሌባ፣ አማራ እንዲያሉ ያልፈጠሩት ነገር የለም። ያ ነገር
አማራውን አንገቱን እንዲያስደፋ ሌላውን በህረሰብ ደግሞ አማራን እንዲጠላ የተደረገበት ሁኔታ ነው። ያን ነገር we have to challenge them ትልቁ እሱ ስራ የኢንተሌክቹዋሉ ስራ እሱ ነው የሚሆነው። ይሄ በውሸት የተሰራ ሶስተኛ ክፍሎች ሁለተኛ ክፍሎች የጻፉት ታሪክ እሱን ሪፊዩት ማድረግ መቻል አለበት። አስለቅቅ መቻል አለበት። መሞገት መቻል አለበት። ያ ዝም ብሎ ቀላል ስራ ይመስላችኋል ግን ትልቅ ስራ ነው። ያንን ካስወረድን በኋላ ያ ስራ ይሆናል። ምክንያቱም ለወደፊት የሚመጣው ጋቨርናንስ ፌር የሆነ ጋቨርናንስ እና አካውንታቢሊቲ ሪስፖንሲቢሊቲ ያለበት ነው የሚሆነው ዜጎች። ግን አሁን እንደዛ አይነት ዜጋ የለንም። ዝም ብሎ የሚመጣ ነገር አይደለም እንደዛ አይነት ነገር። አሁን የዌስተርን ሲቪላይዜሽን የ400-500 ዓመት ትግል እንትን ነው አስተዋጽኦ ነው። ዝም ብሎ የመጣ ነገር አይደለም። የአፍሪካ በዳዴ ነው የሚለው እስካሁን። ለምንድን ነው እንደዚህ አይነት ነገር ሊቀይሩ የሚፈልጉ ሰዎች አሉ? አንዱን ጭልፊት ሰዶ ሌላ ጭልፊት በመተካት ላይ ነው አሁን ብዙ ነገር የሚደረገው። እና ይሄ ደግሞ አይሆንም ኢትዮጵያ ውስጥ እንደዚህ ሊሆን አይችልም። አሁን ለምሳሌ ከውያኔ በኋላ ጥሩ ጋቨርናንስ ይመጣል ምናምን ብሎ የሚያስቡ ሰዎች አሉ። ራሳቸው የሚደግፉትን ድርጅት ከደገፋችሁላቸው just tell you that ግን ሊሆን አይችልም። አሁን እያመራ ያለው ሁኔታ በተለይ አማራው ያለበት ሁኔታና ለወደፊቱም ሊገጥመው የሚችል ሁኔታ ሊከላከለው የሚችለው ራሱ አማራው ነው። ሌሎች ሊያደርጉ አይችሉ ሊሆን አይችልም። ምክንያቱም አንድ ህብረተሰብ ሪስፖንሲቢሊቲ መውሰድ አለበት በራሱ። እና ይሄን ነገር የምናደርገው እኛው ራሳችን። በአማራው ላይ የተሰራው ስራ ቀላል አይደለም። ብዙዎቻችሁ ሊያቀሉት ይችላሉ። በተለይ አማራ ያልሆኑ ሰዎች ደግሞ አቃለው ሊያዩት ይችላሉ። ግን አማራ የሆናችሁ ሰዎች ካያችሁት አማራውን ከኢኮኖሚ በተለይ ከኢኮኖሚ አስወጥተው አማራው ድሃ ሆኖ ለልጆቹ እንኳን ትምህርት ቤት እንዲሰድ ደብተርና እስክርቢቶ መግዣ አጥቶ ቤት እንዲውሉ የተደረጉ ልጆች አሉ። ልጆች የሚለብሱት ልብስ አጥተው ወደ ትምህርት ቤት መሄድ ሳይችሉ ቀርተው ሳመር በጋ ሲሆን ራቁታቸውን የሚውሉ የገበሬ ልጆች ብዙ ታያላችሁ። ነንገራችሁ አይኖ በከተማ ምናምን ያላችሁ ሰዎች 5-6 ጃኬት ያላችሁ ካልጋ ላይ የምትተኙ ሰዎች ላይሰማችሁ ይችላል። ግን ገበሬው በጣም ይገርማችኋል በበጋ ራቁቱን መሄድ በህፃን ብዙ ነው። ምንም ገንዘብ የለውም ገበሬው። ወያኔ መርዘኛ ማዕድን በግድ እንዲማዳበሪያ በግድ እንዲገዛ አድርጎ ማሳውን አስበልቶታል። ገበሬው የለውም። ያ ደሃ ገበሬ ነው እንግዲህ ያልተማረ ልጆቹ መማር እየፈለጉ ባቅማነስ ብቻ ሳይማሩ ቀርቷል። እነዛ ልጆች ማህይም ነው የሚሆኑት። ማህይም እንደሆኑ አይቀም። ደሞ ማህይም ከሆኑ ደሞ ልጆቻቸው ደሞ the possibility to be ignorant ደሞ it's high perpetuity ያረጋ። ግራን አሁን አፍሪካን አሜሪካን ስታዩ እዚህ ሀገር ጌቶ ያደጉ የአፍሪካን አሜሪካን ልጆች ከዛ ጌቶ መውጣት አይችሉም። ግራን ትምህርት ቤቱን እዩት። አሁን በጌቶ አካባቢ ያሉ ትምህርት ቤቶች ዝም ብለው ነው ፐብሊክ ስኩሎች ባዶ ናቸው አያስተምሯቸው። እንደውም አንዳንዶቹን ከክፍል ወደ ክፍል ያሳለፉ እኔ አይቻለሁ። 12ኛ ክፍል የጨረሰ የ3ኛ ክፍል ያህል ማያነብ ጂም ውስጥ ትሬነር ነው አግኝቻለሁ አፍሪካን አሜሪካን ነግራቸው። እንደዚህ አይነት ነገር እየተደረገበት ነው በአማራው። እንዳይማሩ ልጆቹ ተደርጓል። ትምህርት ቤቶች መምህራኖች እንዳይሄዱ ተደርጓል። ከዛ በህክምና ዘርፉን ስትመጡ ክሊኒኮች ሳፕላይ እንዳይኖራቸው ታብሌትም ብሎ ታለኖል ሞትሪን ሄዴክ ሜዲኬሽን እንኳን እንዳይኖር ተደርጓል። ህፃናት በኢንፌክሽስ ዲዝ የሚያልቁት ብዙ ናቸው። እንደገና ደግሞ በህመም ህክምና በማጣ ዳይቢቲስ ሃይፐርቴንሽን ዲፍረንት ካይንድ ኦፍ ሜዲካል ፕሮብለምስ ያለባቸው ሰዎች ምድረም ይሆኑት። ለምሳሌ አንድ ሰው ሃይፐርቴንሽን ካለ ሃይ ብለድ ፕሬሸር ካለበት ካልታከመ ኢሚዲየትሊ በተወሰነ ጊዜ ውስጥ ሃርት ፌለር ዲቨሎፕ ያደርጋል። ብዙዎቻችሁ እንግዲህ ሜዲካል ፊልድ እንትን ባይኖራችሁ ያላችሁ አንደርስታንድ ታደርጉት ይችላልላችሁ። ሃርት ፌለር ዲቨሎፕ ያደርጋል። ያ ሰው ምድረም ይሆኑ ይሁት ዛስካን ሃርት ፌለር ዲቨሎፕ ካደረገ በኋላ ህክምና ከሌለው ሀርቱ በደም ፓምፕ አያደርግም። ሂ ካን ዎክ ዚ
በአማራው ለሚሰራው ግብ ቀላል አይደለም። ዲፕ ገብታችሁ ስታዩት በጣም ክሩኩድ የሆነ በጣም ሶፊስቲኬትድ የሆነ ተንኮል ነው በአማራው የሚሰራ። ሌሎች አይኖ እንትን የለላቸው ፋንፍኖ ሊያልፉት ይፈልጋሉ። ግን አማራው ላይ ለወደፊቱ የሚቀጥለው 2-3 ጄኔሬሽን እንዲጎዳው ተደርጎ መርዝ ተነስንሶበታል። እና ያን ነገር ዝም ብሎ የሚመጣ አይደለም። አማራው ተደራጅቶ በራሱ በፈጠረው ፕሮጀክት ነው ያን ሶሳይቲ እንደገና መቀየር የሚቻለው። እኛ we have to develop a lot of things ለምን አማራ ኦርጋናይዜሽንም ቢኖር ሌላ የተራድኦ ድርጅት ፈጥረን በተለያየ ዘርፉ በህክምናም ይሁን በኤጁኬሽን የተበደለውን እንደገና ካቻፕ ለማድረግ መስራት መቻል አለብን። እና ይሄን ብዙዎች ቀላል ያደርጉታል። ግን በሰው ቁስል እንጨት ቢሰዱበት አመውም ነው ሌሎች የሚናገሩት እንደዛ ነው። ግን አማራ ሆናችሁ ካያችሁት በተለይ ደግሞ በእኛ አካባቢ ጎንደር አካባቢ ወይ ወያኔ ገና ከጅምሩ መዝረፍና መግደል ከጀመረበት አካባቢ ከመጣችሁ የወያኔን ማንነት የወያኔን የሰይጣን በፍጡርነት ታዩታላችሁ። ለምሳሌ ወልቃይትና ጠገዴ ጸለምት ቆላው ሀገራምናን ብትሄዱ ምንድነው ያደረጉት ወያኔ? ከ17 እስከ 29 አመት ያለውን ሰው ገለውታል። ያ በሚሆንበት ጊዜ ምንድነው? ያ ወጣት ነው የሚያርሰው በአገራችን አይታችሁ ከሆነ ማረስ የሚችለው እሱ ነው። ቤተሰብ የሚደግፈው እሱ ነው። እሱ ሲሞት ማን ነው እነዛን ሽማግሌዎች የሚደግፋቸው? ማንም። ቀባሪ ሳይኖራቸው የሞቱት የኛ ህዝብ ብዙ ነው እንደራችሁ። እና ይሄን ያደረገው ደግሞ ወያኔ ነው። ይሄ ነው ጄኖሳይድ የሚባለው። ጄኖሳይድ ዝም ብሎ በጅምላ አንድ ግሬ መግደል አይደለም። ይሄ በጣም ሶፊስቲኬትድ የሆነ ኢንቴንሽናል የሆነ ጄኖሳይድ ነው በአማራው ላይ የተካሄደ። አሁንን ያለው ብቻ ሳይሆን እስከሚቀጥለው 2-3 ትውልድ አማራውን በሚጎዳ መንገድ ነው ጄኖሳይዱ የተካሄደው። ለምሳሌ አይታችሁ ከሆነ አንዳንድ ጥቁር አሜሪካኖች የነቁ ጥቁር አሜሪካን ፖለቲሻኖች በጣም ነጮችን እንትን ቻሌንጅ የሚያደርጉበት ጉዳይ እንደዛ ነው። ጥቁሮች ላይ የተደረገው ወንጀል ጥቁሮችን ከትምህርት ማግለል ነው ዋናው። ተጋብተው እንዳይኖሩ ማድረግ ነው። ፋሚሊ ቫልዩ እንዲያጡ ያ ደግሞ የሆነም ድህነት ነው። ደግሞ ኢትዮጵያ ውስጥ ምንድን ነው የሆነው? ድህነቱ ራሱ ፋሚሊ ቫልዩ። ለምሳሌ አንድ አማራ ወጣት ትምህርት ቤት ይጨርሳል። ትምህርት ቤት ጨርሶ አግብቶ ትዳሩን መስርቶ ልጆቹን ማሳደግ የሚችልበት ሁኔታ ይኖር ነበር። ግን ስራ እንዳያገኝ ይደረጋል። የአማራ እንዴት ነው የሚሆነው? ሊያገባ አይችልም። ለምን? ሰፖርት ማድረግ አይችልም። ልጅ ሊወልድ አይችልም። ምክንያቱም he doesn't have any money። ተመልከቱ፣ አማራው እንደዚህ ሲስተማቲካል የሆነ ነው። እኛ ምናየው ሰው ተገሎ ምናምን የሚለው ኖ፣ ያ አይደለም። ይሄ ሲስተማቲካሊ የሆነ አማራውን ኑሮም በተሳካለው ሁኔታ እንዳይኖር የተደረገበት ይሄ አይ ኖ ብሪቲሾችም አድቫይስ ለሚያደርጓቸው ይሄ ሶፊስቲኬትድ የሆነ ጄኖሳይድ በአማራው ላይ የተካሄደ ያለው እና ዲፕ ማየት አለባችሁ። ዝም ብሎ ለምሳሌ ወያኔ በጅምላ ገደለ ምናምን የሚለው አይደለም። በጅምላ ከገደለው በበለጠ እግራቸዋል ስራ አሳጥተው ከኢኮኖሚ ውጭ አስወጥተው ለህክምና እንዳይበቃ አድርጎ የሚገሉት ሰው እሱ ይበልጣል። እህቶቻችን ዩኒቨርሲቲ ግራጁዌት ካደረጉ በኋላ ስራ እንዳያገኙ አድርገው እነዚህ ልጆች ግማሾቹን ሳውዲ ይሰዷቸዋል አረብ ሀገር። እነሱ ሰዳጆቹ ደግሞ ወያኔዎች ናቸው። ስቲል በድህነታችንም they are making a profit። ከዛ ተገደው ለሽርሙጥና እንኳን የተዳረጉትን ዋናው ማነው አቃጣሪ? ወያኔ ትግሪዎቹ ናቸው። እነዚህን ሰዎች እንግዲህ ከድህነት ከስራ መስክና ከፖለቲካው እንትን ካስወጡን በኋላ ኢኮኖሚው ካስወጡን በኋላ በድህነታችንም ላይ ትርፍ ማትረፍ ይፈልጋሉ። ከዛ ድራግ አሁን ድራግ ኢትዮጵያ ውስጥ የሚሸጠው ማን ነው? ራሱ መንግስት ነው። ከናይጄሪያ አስመጡ ወደ ህንድ የሚያስተላልፉት። አሁን ኢትዮጵያ የድራግ መተላለፊያ መንገዱን አለች። ከናይጄሪያ ኢትዮጵያ ይደርስና ከኢትዮጵያ ወደ ህንድ ይሄዳል። ይሄን የሚያደርገው ወያኔ ነው። ወጣቶችን ድራግ እንዲጠቀሙ የሚያደርጋቸው ወያኔ ነው። ማን ነው አሁን ኢትዮጵያ ውስጥ የኑድ ራቁት የሚደነስበት ቤት ከፍቶ ኦን የሚያደርገው? ትግሬዎቹ ናቸው። እንግዲህ በባህላችን ላይ የተከፈተ ጦርነት ማየት አለባችሁ።
ኢትዮጵያ ውስጥ ድሮ ሴት ኑድ ቤት የሚደነስበት አልነበረም። እዚህም ሀገር እንኳን ነውር ነው እንኳን ኢትዮጵያ ውስጥ። አሁን ግን ኢትዮጵያ ውስጥ በጣም ተስፋፍቶ ተመልከቱ። ትግራይ መቀሌ ውስጥ የለም፣ ሌላ ቦታ ነው ያለው። ክለቦቹን በሙሉ ኦን የሚያደርጓቸው እነሱ ናቸው። ያን ነው ወያኔ በአማራው ላይ የከፈተው ጦርነት ዝም ብሎ በጅምላ ገደለ ምናምን የሚለው አይደለም። የስነ ልቦና ጦርነትና ደለበረትሊ አማራውን ከኢኮኖሚ በማስወጣት አደሂቶ ምንም ነገር እንዳያደርግ ልጆቹንም ሳፖርት አድርጎ ትምህርት ቤት እንዳይልክ ያላገቡ ወንድሞቻችን እህቶቻችን ደግሞ ተጋብተው እንዳይኖሩ ገንዘብ ሳይኖራቸው ሲቀር ራሳችሁ ሰው ገንዘብ ከሌላችሁ ስራ ከሌላችሁ እንዴት ብላችሁ ነው የምታገቡት? ምን አይገባም መቼም ዝም ብሎ ልጅ አይወለድም። ሃይ ጀማል እና ያ ትልቅ ወንጀል ነው በአማራ ላይ የተፈጸመው ወንጀል። ላይ ይሄን ዲፕ ሩትድ የሆነ ክራይም ወይም በወገናችን ላይ የደረሰ ጥፋት በደል ማን ነው ሊያስተካክለው የሚችለው? ነገሩን እስቲ እና ማን ናቸው ሊያስተካክሉት የሚችሉ? እኛ ካላደረግ ነው እኛ ኃላፊነቱን ወስደን ማስተካከል ካልቻል እና የአንድነት ድርጅቶች ተብሎ እነማን ናቸው የሚያደርጉት? ምንም ታቁት በየተደገሰ ነገር ምን እንደሆነ አታቁም። እና አሁን ብዙ ጊዜ አማራው በሚደራጅበት ጊዜ ብዙ ሰዎች ከነከናቸዋል። አይ ኖ አማራው ብዙ ጊዜ ማነሳው ነገር አለ፣ ፖቴንሻል አለው ስል ችሎታው ብቃቱ አለው ጠላቶቹን ለመምታት ያኑ ብዙዎቹን የሚያስፈራቸው። ስለዚህ አማራው እንዳይደራጅ የተለያየ ምክንያት ይሰጣል። አሁን በቅርቡ እየተሰጠ ያለው ምክንያት አይ ወያኔ ያለቀው ወያኔ አላለቀለትም ያለቀለት የሚሉ ነው። አላለቀለትም ወያኔ ልንገራችሁ፣ ወያኔ ስቲል ጠንካራ ድርጅት ነው። ወያኔ ሊመታው የሚችለው የአማራው መደራጀት ብቻ። ወያኔ ያለቀለት በዲፕሎማሲ በውጭ ዲፕሎማሲ ነው። አንዳንድ የአንድነት ድርጅቶች ልንገራችሁ ራሳቸው ከወያኔ ጋር ተደራድረው ስልጣን ሊሹም ይፈልጓሉ፣ በእንደዛ የሚሉ ሰዎች አሉ። ኖ ከወያኔ ጋር መደራደር አይደለም፣ በአማራ ላይ የፈጸመው ወንጀል ወያኔ they have to pay the price እንጂ እንደገና ወያኔ ጋር ተደራድሮ ወያኔ ስልጣን ይዞ ስቲልም አማራው እንደዚህ እንደተበደለና ከኢኮኖሚ እንደተገለለ ከፖለቲካው እንደተገለለ ከሶሻል እንትኑ እንደተገለለ እንቀጥላለን የሚሉ ድርጅቶች አሉ። ልንገራችሁ ይሄን ነገር እየተሰራ ያለበት ሁኔታ ነው። አሜሪካኖችና ብሪቲሽዎች ኢንቮልቭ አድርገው የተወሰኑ ተቃዋሚ ቡድኖችን እያነጋገሩ ያለበት ሁኔታ ነው ያለው። እነዛ ተቃዋሚ ድርጅቶች ደግሞ ከውያኔ ጋር ስልጣን ተካፍለው መኖር የሚፈልጉ ናቸው። ለአማራው የሚያስቡለት አይደለም፣ አማራው ራሱ ነው ሊያስበው የሚችል። እኔ ልንገራችሁ ይህን ነገር መሆኑ አይቀርም። እነዚህ ተቃዋሚ ነን የምትምሉ እናንተ ፕራይዝ የምታደርጓቸው እንደ ግሎሪ እንደ ግሎሪፋይ የምታደርጓቸው ሰዎች ነገ ከወያኔ ጋር ተደራድረው አማራውን እንዳለ እንደተበደለ ባዶ እንደቀረ እነሱ ስልጣን ተካፍለው መቀጠል የሚፈልጉ ሰዎች አሉ። ምክንያቱም እነዛ ሰዎች አላማቸው ፓወር ነው፣ ጥቅም ነው፣ የአማራው እንትን አይደለም። ስለዚህ ከወያኔ ጋር አሁን አሜሪካኖች የወያኔ ባለስልጣኖችና ሌሎች ተቃዋሚዎችን አናግረዋል። ብርቾችን በውስጥ ያነጋገሩ ነው። ብርቾች ያው ማዘር ኦፍ ኦል ክራይም የሚባሉ በሽተኞች ናቸው። በዓለም ላይ ያለውን ችግር የፈጠሩት በሙሉ ብርቾች ናቸው። ያው ነው ወያኔም እንደዛ አይነት በሽተኛ የሆነው ያው ከብርቾች ምክር እያገኘ ነው። ስለዚህ ከወያኔ ጋር የሚደረግ ድርድር ምንም ሊኖር አይችልም። እንደ ወያኔ አይነት ሰው በላና የህዝብ ደም በእጁ ያለ ድርጅት በቀጥታ መወገር ነው ያለበት እና መሪዎቹ ራሳቸው ለፍርድ መቅረብ አለባቸው። በእርግጥ አይነው ወያኔ ዝም ብሎ ስልጣን የሚሰጥ አይደለም። አሁን ሊያደራዱት የሚፈልጉት ምንድን ነው? ወያኔ ንብረቱን እንደያዘ እንደዘረፈ ስልጣንም እንዳለው ሌሎች ደግሞ ተቀላቅለው ስልጣን ሸር እናደርጋለን ነው የሚለው። እንገራችሁ እነዚህ ተቃዋሚ የምትሏቸው አንዳንዶቹ የአማራን መደራጀት የማይፈልጉት ምንድን ነው? አማራ ከወያኔ ጋር የሚደራደርበት ምንም ነገር የለው። እንግዲህ እናንተ ናዚዎችንና ጆዎችን ማደራደር ማለት ነው ሊሆን አይችልም። ጆዎች ምንድን ነው ያደረጉ? ናዚ ከፈረሰ በኋላ የሸሹትን ናዚዎች ናዚ ሃንተርስ ኢንዲቪዥዋል ግሩፕ አቋቁመው ነው ሃንት ያደረጓቸው። አርጀንቲና ሳውዝ አሜሪካ ላይ ያፈኑ ወስደው
ኢየሩሳሌም የሰቀሏቸው እንደዛ ነው ሊሆን የሚችል። ምክንያቱም የኛ ወንድሞች ደም ፈሶ ዝም ብሎ የሚቀር ነገር አይደለም። ከነፍሰ ገዳይ ጋር ምንም አይነት ድርድር ሊኖር አይችልም። ስለዚህ አማራው ሊያደርገው የሚችለው ምንድነው? ይሄን የፈለገ ሰው ቢለፈልፍ የፈለገ ሰው የፈለገ ምክንያት ቢሰጠው አማራው ተደራጅቶ ራሱን ማዳን መቻል አለበት። የአማራው ደግሞ መጠናከር ባለፈው እንዳነሳንላችሁ ለኢትዮጵያ ለይታ ነው መከታ ነው። ምክንያቱም አማራው ከይቶ ለአማራው ኢትዮጵያዊነትን ማስተማር ማንንም አይችልም ሊናገር አይችልም። አማራው ኢትዮጵያዊ አይደለም እንደዚህ ነው ብሎ የሚያነሱት አሁን ነው ያኔ እንደማሾፍ የሚያደርጉት ነገር አለ። እንግዲህ ወያኔ አሁን ኢትዮጵያዊ ሆኖ ቀረበ ማለት ነው። ወያኔ እንግዲህ ብጥለው ገለበጠ የሚሉት ነገር አለ። እንደዛ አይነት ይሄ ወያኔ እስከሰረቀና የስርቆትን ትሉን እስካሟላ ጊዜ ድረስ ማይሆነው ነገር የለም። እንደው ወያኔን ትራሽ ምንም ፕሪንሲፕል የሌለው የሌባ ቡድን የማፊያ ቡድን ምንም ልትጠብቁት አይችልም። እና ከእንደዚህ አይነት ድርጅት የፈለገውን ቢል ፈልፍ የፈለገውን ቢል ምንም ነገር የለም። እነዚህም ተቃዋሚ ነን የሚሉትም ይሄዱ። ሰለሞን ጠይቀኝ ምንድነው ከወያኔ ጋር ድርድር አድርገን ፓወር ሼሪንግ ምናምን የሚባለው ነገር አይሰራም። ንገራጁ ስለ ፌዴራሊዝም ፌዴራሊዝም የሚለው ነገር ኢትዮጵያ ውስጥ ፌዴራሊዝም የለም። ሲዶ ፌዴራሊዝም ነው ያለ እንደዛ ፌዴራሊዝም የለም። ፌዴራሊዝም the purpose of federalism ምንድነው? deeply divided የሆነ society አብሮ ሊኖር የሚችልበት ስርዓት መፍጠር ነው። የጋራና የስምምነት መንግስት መፍጠር ነው ፌዴራሊዝም። ሌላ ትርጉም የለውም። ኢትዮጵያ ውስጥ ያልተደረገም የጋራ መንግስት የለም። የትግራይ የበላይነት ነው ያለ። ትግሪዎች ላይሰንስ ኑሯቸው እንደፈለገ የሚያርጉበት ምድር ነው ያለ። አፓርታይድ ነው ያለ። ፋሽዝም ነው ያለ ኢትዮጵያ ውስጥ። ናዚዝም ነው ያለ ኢትዮጵያ ውስጥ። ፌደራሊዝም የሚባል ነገር የለም። አንዳንዶች ወያኔን ፌደራሊዝም እንደው እንደ ስኮላር እንትን አድርገው ሊወያዩበት የሚፈልጉ አሉ። ኖ ኢትዮጵያ ውስጥ ሲዶ ፌደራሊዝም ነው ያለ። ወያኔ በፌደራሊዝም ስም ለምሳሌ አሁን የቻይናን ኮሚኒስት ፓርቲ ይዩት ማርክስቶች አልነበሩ። እራሱ ቦልሸቪኮች ለምሳሌ ማርክስቶች አልነበሩ። የሚከራከሩ ሰዎች አሉ ፍላዘፈርስ። ምክንያቱም እነዛ በማርክስም ስም የነገዱ ናቸው። አሁኑ ማርክስ የማርክስን ፍልስፍና ብታዩት ማርክስ የሚለው የሰራተኛው ወገን ስልጣን እንዲይዝ ሌላ ትርጉም የለውም። ማርክስ ግን አይታችኋል በማርክስም ስም የሰራተኛው እንትን ስልጣን ሲይዝ ኢትዮጵያ ማይታችኋል በኩባም በሙሉም ዲክታተሮች ናቸው። እና እነዛ ማርክስቶች ሊባሉ አይችሉም። ሲዶ ማርክሲስ ነው የሚባሉ። ይሄ ደግሞ የወያኔ ፌዴራሊዝም ደግሞ ሲዶ ፌዴራሊዝም የውሸት ፌዴራሊዝም ነው የሚባሉ። ፌዴራሊዝም ካባ ደርቦ በማጨበርበር የትግራይን የበላይነት ለማቋቋም የሚሞከር የሲዶ የሆነ ውሸ የውሸት ነገር ነው። እና አይታችሁ ከሆነ ጠቅላይ ሚኒስተሩን ወላይታ መከላከያ ሚኒስተሩን ወላይታ ደግሞ አንዱን አማራውን ደግሞ ምክትል ምናምን ያደርጋሉ። ግን ዋናው ማን ነው? ቲፒኤልኤፍ። እነሱ ስማርት ሆነው ነው በጎን በድብቁ ነው ስልጣኑ የነሱ ነው። ግን ለፌስ ቫሊዩ እነዛን ያንሸዋራ ሰውዬና ሌሎች ደግሞ ያው አምራቾ የተንሸዋራ ሰዎችን ያስቀምጣል ለማሞኘት ነው። እነሱ በውያን ያሳሰብ ትግሪዎች ብቻ ናቸው ስማርት። የኢትዮጵያ ህዝብ ደደብ ነው አያቅም ምንም በቃ ለዛስ ውያን የሚያስበው የውያን የሶስተኛ ክፍልና ሁለተኛ ክፍል እንደና አባይ ወልዱ አይነት በሬ አባ ገብርሃና ያሉት ነገር ነው። ገበሬ ሲያባራቸው ምንድነው አባ ገብርሃና ብሉት አይ ይኮኛ አዋቂዎች ተጨምረን ገን ጨምረንለት ነው እንጂ በሬ ነው የነበረው። እነንም ባል ይሄ በሬ የሆነ ሰው ያይታችሁት ከሆነ ሃይሊሻን እና ይሄ ነገር ምንድነው በተለይ አማራው የራሱን ህሉና አሁን ያለውን ብቻ ሳይሆን እስካሁን የጠፋውን እስካሁን የደረሰውን ጉዳት እንዴት ነው ማደስ የሚችለው ትልቁ በተለይ አማራ ተወላጆች ልታምል እንድታቁት መፈልገው ምንድነው በአማራው ላይ የተከፈተው ጦርነት የደረሰው ችግር ቀላል አይደለም። እስከሚቀጥለው 2 3 ጄነሬሽን ሊጎዳው የሚችል ነው። ምክንያቱም በተለይ ከኢኮኖሚ ሞድነት ማንዴላ ያለው ነገር አለ poverty is the mother of every crime and every suffering ያለው ለዛ ድህነት ነው የሰውን ልጅ የሚያዋርደው። ንገራችሁ እህቶቻችን እኔ አዲስ አበባ ከ3 አመት በፊት ነበርኩ አላሙዲን ላንድ ዲጆ ገስቶ ከሰጠው ኮንከርድ ሚል ክለብ ላይ ሲሄድ 6 ሴቶች ጠርቻና ያገርኩ 2 ኦሮሞ 2 አማራ
አንድ ጉራጌና አንዷ ደግሞ ያማራና ያሮሞ ክልክላ ትግሬ የለም ሲቶች ለምንድ ነው አልኳቸው ካለች ተማሮች ናቸው እኛ ምን እናድርግ ስራኩ የለም ትግሬ ብንሆንማ ጥሩ ነበር ተመልከቱ እነዚህ ልጆች ሳይወዱ ነው ለዚህ ምክንያቱም ራሳቸው መደገፍ የሚችሉበት ነገር የለም ስራም የለም ኢኮኖሚውን ያዙት ትግሬዎች ናቸው ትግሬዎቹ የሚቀጥሩ ትግሬ ብቻ ነው ተመልከቱ የሰሩትን ስራ ራሳችሁ ሰጉት እንጂ የትግሬ ሶስተኛ ክፍል መጥቶ የሚኒስተር አማካሪ ያማራና የኦሮሞ ማስተርስ ዲግሪ ያላቸው ሰዎች ድንጋይ ፈላጭ የሆኑበት ዓለም ምን አይነት ዓለም ነው ሊሆን የሚችል እና ነው ግሩም ኮንከርድ የሄድኩት ሆን ብሎ የሆነ ሰው ጠቁሞኝ ነው እንደዚህ አይነት ነገር አለ ብሎ ክለብ ውስጥ እየው ሂድና የሚደረገው ነገር ብሎኝ ነው ያው ይሄን ነገር ለማጣራት ነው የሄድኩት ሃያቤል ሰላም እና አማራው ላይ የደረሰው ችግር ዝም ብሎ እንዲሁ በቀላል የሚታይ ነገር አይደለም ለዛ ነው አንድ ጊዜ ያማራም ድርጅቶች ሌሎችን በሚኖርበት ጊዜ ትራንስፓረንሲ ያስፈልጋል መደረግ ያለባቸው ነገሮች በግልጽ ወጥቶ መዋያት መቻል አለብን የደረሰብን ግፍና ችግር ዲቴልድ ብን ማየት አለብን እንዴት ነው መስተካከል የሚችለው ብሎ ማየት አለብን በሽፍንፍኑ ሊያቀርቡት የሚሞክሩ በተለይ ሌሎች ሰዎች ዝም ብሎ ነው አማራው ላይ የደረሰው ችግር በጣም ብዙ ነው ግፍ ተፈጽሞበታል ከኢኮኖሚ ወጥቶ ልጆቹን ለማስተማር አልቻለም the last 25 years እንደ አማራ አካባቢ ተማሪዎች ሆን ተብሎ እንዲወድቁ እየተደረገ ነው በ14 ዓመት ልጅ ምን ያቃል አስረኛ ክፍል አቋርጠው ልጆቹ ቤት እንዲውሉ ባዶ እንዲሆኑ እየተደረገ ያለበት ሁኔታ እዛ ደግሞ እነሱ አስራ ከጣሏቸው በኋላ ውድድርና ደግሞ ይመለምሏቸዋል ተመልከቱ ያን የሚያደርጋው እነዚህ ልጆች ስራ እንዲያጡ ያደርጓቸው ከዛ ውድድርና ይመለምሏቸው ሴቶችን ለሽርሙጥና ይጋብዟቸዋል ከነሱ ካቋቋሙት ክለብ ከሆቴል ይቀጥሯቸዋል እንዴ ተመልከቱ በድህነታችንም ትርፍ እየሰሩብን ያለው ሁኔታ ያማራ ልጆች ከወያኔው ትድርና የገቡት ገንዘብ ስለቸገራቸው አባትናቶቻቸው መደገፍ ስላልቻሉ በ14 አመቱ ትምርት እንዲያቋቋት ሆን ተብሎ እንዲወርቅ ተደርጎ ወታደርና ቀጥሯቸዋል የትግራይ ሰዎች ግን እዚህ አሜሪካን ሀገር ይመጣሉ ስኮላርሺፕ ተመልከቱ እና ይሄ ቀላል ግፍ አይደለም በእኛ ማህበረሰብ ላይ እየተደረገ ያለው እና አንዳንድ ሰዎች አፋውጥተው ይሄ ችግር እንዳልተሆነ እንዳልተደረገ ተደርጎ አማራው ብቻውን ይደራጅ ሲባል ሚከነከናቸው ሰዎች አሉ ለምን ይከነከናቸዋል አማራው የደረሰበትን ግፍ አንደርስታንድ አድርጎ ለመቋቋም ቢሞክር what's wrong with that እና ይሄ ነገር ምንድን ነው? And how do you solve the other tribes who lives in Amhara Killil? ሚለውን ይሄ ለምሳሌ በአማራ ክልል ወያኔ ያጋነነ የሚፈጠራቸው ትራይቦች አሉ። እነሱ I'm sure ከአማራው ጋር ነው ኖርም ይፈልጉት። ምክንያቱም አማራው ወያኔን ማስወገድ ማለት እነዛን ትራይቦች ሊጨቁናል። የአማራው the main question is ፌሪ ሆነ ገቨርናንስ ኢትዮጵያ ውስጥ ተፈጥሮ ሁሉም በእኩልነት ሊታይ የሚችልበት ኢትዮጵያ ትኖር ነው ጥያቄ። የትራይብ ጥያቄ አይደለም የሌላ ነገር አይደለም። እነዛም ትራይቦች the same kind of thing. By the way, የሁሉም ህዝብ ፍላጎት አንድ ነው። የሰው ልጆች ፍላጎት ምንድነው? ነፃ መውጣት ነው። ከጭቆና ከባርነት ነፃ መሆን ነው። የማንም። ስለዚህ አማራው የሚፈልገው እንደዛ ነው። አማራው እንደ ትግሬዎቹ ገብቶ እንደገና ዘራፊ ሊሆን አላለም። ሌሎችም አብረውት የሚኖሩ ትራይቦች ከጎኑ ያሉ ትራይቦችም ለዚሁ የነጻነት ትግል አብረው ሊታገሉ ይችላሉ። የሚደረገው ትግል የፍትህና የነጻነት ትግል ነው። አማራው ላይ ትግሬዎች አነጣጥረው እየፈጁት ያሉትን ያን መከላከል ነው። አማራም ብቻ አይደለም ሌላም ትራይባል ኤሪያ ላይ ወያኔዎች ለምሳሌ ጋምቤላ ብትሄዱ መሬቱን በሙሉ እዚህ ዳያስፖራ የሚሆኑ የትግራይ ልጆችና አረቦች ነው የወሰዱት። የጋምቤላም ህዝብ እንደዛ አይፈልግም። ለምሳሌ በጉምዝ ኤሪያ ወያኔ ብዙ ትግሬዎችን አስፍሯል። በዛ ባባይ በግድቡ አካባቢ ሰምታችሁ ከሆነ ትግሬዎች ናቸው። ያን ኤሪያ አይፈልግም። እነ ወያኔዎች ምንድነው እንገራችሁ ወያኔ እነ መለሰ ዘናዊ ትግራይን እንደ እስራኤል አናረጋታለን ሲምብሉ ዝም ብሎ የመጣ ነገር አይደለም። እስራኤሎች የእስራኤሎችን እንትን እዩ ታሪክ እዩ። እስራኤሎች መጀመሪያ ሲመጡ
ፓለስታይን ውስጥ ቁጥራቸው ትንሽ ነው የነበረ። ቀስ በቀስ ነው እንደውም ከሁለተኛው ዓለም ጦርነት በኋላ ነው መስፋት ብዙ መምጣት የጀመረ። ከዛ ምንድነው ያደረጉት? ፓለስታይኖች ፑሽ አድርገው ነው ያባረሯቸው። ዮያኔ ማላማ ማራውን ፑሽ አድርጎ ማባረር ነው፣ አገር አልባ ማስቀረት ነው። ዳስ ኦል፣ ሌላ ምንም ነገር የለው። እስራኤል እናረጋታለን ሲል እስራኤሎች ፓለስታይኖችን እንዳባረሩ ከመሬታቸው ከቤታቸው እኛ ደግሞ አማራን አባረር አገርና ሰጥቷለን ነው፣ ሌላ ትርጉም የለው። ይሄ ነው ወቀጣ ትርጉማቸው። ምክንያቱም እነሱ አይታቸዋል ከደባቅ ጀምሮ ምን ልንገራችሁ፣ ከአምባ ማድሬ ተከዜ ከዛ ጀምሮ በጠቅላላ እስከ አዲስ አበባ ያሉትን ጄኔሬተሮች በሙሉ ወስደዋቸዋል። ገና እንደመጡ ትግራይ ወስደዋቸዋል። እንግዲህ ቁጠሩ፣ ተከዜ ጠረፍ አምባ ማድሬ እና ማይጸብር ያሉ እዛ እና ደርቃይ ምናምን ያሉ ይመጣሉ። ከዛ በሙሉ ያሉትን እቃዎች ጄኔሬተሮች በሙሉ ዘርፎ ወያኔ ትግራይ ወስዶታል። በአማራ ክልል ያለውን በሙሉ ወያኔ ያቀደው የትሬን ስቴሽን አለ፣ ከአዲስ አበባ የሚንቀሳቀስ ወደ መቀሌ የሚሄድ የማንን ክልል ነው ማይቆርጠው? የአማራ መልከቱ። ይሄ ግልጽ ያወጣ የአፓርታይድ ስራ እየሰራ ያለበት ሁኔታ ነው። እና ይህን የአፓርታይድ ስራ ተሸክሞ ሚል ወይም ሌላ የአንድነት ቡድን መጥቶ ነፃ ያውጣን ይህን ነገር መፍትሄ ይስጥልን የሚል ሞኝ ካለ አማራ ሞኝ ነው ማለት ነው። እንደዛም ባል ነገር የለም። ለራሴ ችግር ለራሳችን ችግር እኛ ነው ራሱ መፍትሄ መስጠት ያለብን። ምክንያቱም ፔኑን ምንሰማው እኛ ነን። የታረደው የአማራ ህዝብ ነው፣ የቆሰለው የአማራ ህዝብ ነው። ይሄ ቆሰለና የታረደ ህዝብ ብድሩ መመለስ ያለበት እሱ ነው፣ ገዳዮቹን መግደል ያለበት እሱ ነው። ስለዚህ አማራው እንደውም ዘግይቷል። እንገራችሁ አማራው ገና ከጅምሩ ነው፣ ወያኔ ገና ከጅምሩ ዳሩ ዳሩ የትግራይ የአማራ መቃብር ይሆናል እያለ የጸለምትን የጠገዴን የወልቃይትን አማሮች መግደል ሲጀምር ነው አማራው ተደራጅቶ መመከት የነበረበት። እነሱ ተመልከቱ፣ ፕሮፌሰር አስራት እንኳ አማራው ይደራጅ ስላሉ ያዋረዱ ስለመሰላቸው ሽማግሌውን ሰውዬ አይናቸው ሳይታከሙ እንዲሞቱ የተደረገ አማራን ስለ አማራ ስላነሱ ነው። በቃ እንዴት ስለ አማራ ታነሳለ? ስለ አማራ የነሳ ሁሉ እንበቀላለን። እና ማድረግ ያለብን አሁን እኔ ትልቁም ላነሳው የፈለጉት ምንድን ነው፣ በየስቴቱ አማራው በየስቴቱ ሳፖርቲንግ ግሩፕ ማቋቋም መቻል አለበት። አሁን ለምሳሌ ሲያትል አካባቢ ጥሩ እንትን ተጀምሯል። አሁን ብዙ ሰዎችን የጠራ እንደ ዲስከሽን እንትን አለ፣ ፎረም አለ። ኖቨምበር 6 ነው የሚኖረው። እዛ አካባቢ ያላችሁ ልጆች ብቅ በሉ፣ ትኖራላችሁ። እዛ ለምሳሌ ኦሪገን አካባቢ የምትኖሩ እዛው ሰራውንዲንግ ኤሪያ ነርሳችሁ መምጣት ትችላል። ከካሊፎርኒያም መንዳት ትችላላችሁ። ከካናዳ ደግሞ ያላችሁ ልጆች እዛው ሲያትል አዋሳኝ ያላችሁ መታችሁ ፓርቲስፔት ማድረግ ትችላላችሁ። ኖቨምበር 6 ነው እና እሱ ጥሩ አጋጣሚ ነው። በዛ እኔም እመጣለሁ። እዛ ሞር ሁሉም ሰው የተገኘበት ኦፕን የሆነ የአማራ ተወላጆች ዲስከስ እናደርጋለን በዚህ ኢሹ በተመለከተ። አሁን እኛም እንደገና ሜሪላንድ ያለውንም እንዳልኳችሁ ስቲል ኢን ዘ ፕሮሰስ ነን። የዚኛውን እንትን ካልን በኋላ ያኛውንም አናውንስ አድርገን ሁሉም አማራ እንዲመጣና የሚችለው ያው እንድንወያይ፣ ያው ለመወያየት ነው፣ ድርጅት ለመፍጠር አይደለም። ድርጅት የሚለውን ነገር እንደ አስተባባሪ ኮሚቴ መስራት አለብን የሚለው በየስቴቱ ከተቋቋመ በኋላ አስተባባሪ ኮሚቴ ቢፈጠር ጥሩ ነው። ከየስቴቱ የተውጣጣ ጠቅለል ያለ በሀገሩ ከዛ ደግሞ ዩሮፕና እንትን አድርጎ አስተባባሪ ኮሚቴ፣ ምክንያቱም ዋናው ትግል ያለ አገር ቤት ነው። ያን ማስታወስ አለባቸው። አገር ቤት ነው ትልቁ ፍልሚያ ያለ እና እነዛን ሰዎች የፋይናንሻል የሞራል እና የፐብሊክ ሪሌሽን ለምሳሌ በዚህ በውጭ ዓለም ሆነን ሚዲያውን ትልቅ ነገር ነው። ለምሳሌ ሬዲዮ አሁን የሞረሽ መቋቋም ትልቅ ለውጥ አምጥቷል። ብዙ ሰዎች አክሰስ አግኝተዋል። አገር ቤት አካባቢ እንዲሰማ ተደርጓል። ሌላው አሁን እንደነ ኢሳትና እንደ ኦሮሞ እንትኖች አይነት ሚዲያ ደግሞ የኛው ራሳችን መፍጠር መቻል አለብን። አሁን አባይ ሚዲያ መኖሩ ጥሩ ነው፣ ይረዳን ነው እንግዲህ ልጁም ደግሞ እንደሚረዳን ቃል ገብተዋል። እና እንደዚህ አይነት ነገሮች ለፐብሊክ ሪሌሽን በጣም ይረዳናል። እሱን አድርጉ እና ዋናው ምንድን ነው ትልቁ ሁላችን ልናደርገው የምንችለው ሁሉም አማራ ኃላፊነት መውሰድ አለባችሁ። በየስቴቱ ያላችሁ ልጆች ራሳችሁ፣ በተለይ ወጣቶቹ ኢኒሽቲቭ ወስዳችሁ መቋቋም አለብን። ምንም አያስፈልግም። ሶስት አራቱ ናችሁ ትጀምሩትና ከዛ በኋላ ኢንቫይት አድርጋችሁ ከጠራችሁ፣ እኔም ራሴ ከጠራችሁ ይመጣለሁ፣ በየቦታው እመጣለሁ። እና ይሄን ነገር እኛው ራሳችን እንውሰድ ኢኒሽቲቭን። ሌላ ሰው እስኪያደርግልን አንጠብቅ። እንደገና ደግሞ የግለሰብ አምላኪ ዝም ብሎ አንዱ ሰው የታወቀ ሰው ያደርግልናል ብላችሁ አትሰቡ። ራሳችሁ ነው
በዚህ ዓለም ውስጥ ማንንም ሰው ጀግና አይደለም ራሳችሁ ነው ጀግና የምትሆኑ ለራሳችሁ ህይወት ስለዚህ አሁን እዩት የኛ ህዝብ ጎንደር ጎጃም ሌሎች ማካባቢ ወያኔን የሚጋፈጠው ራሱ ነው በራሱ መሳሪያ በራሱ ጥይት ነው ማንንም እንትና አላለው የተጋፈጠ ያለው ህዝቡ እና ያን መመልከት አኛ ከዚህ ከተደላደለን ተቀምጠን ተነስተን ኑንጅ ንሰባሰብ ቀን ተቀጣጡ ማለት እንዴት ይከብዳል ምንም አይከብድም አይኑ አንዳንድ አሉ የአንድነት ድርጅት ውስጥ እንትናቸው ፎከስ ያደረገ እነዚህ አይነት ሰዎች እንቅፋት ሊሆኑ ይችላሉ ሐሳብም ካላችሁ ልዩነት ካላችሁ ምን ልዩነታቸውን አምጥተው ሞር ሲቪል በሆነና ሞደርን በሆነ ወይ መወያየት ምን ይችላልበት ሁኔታ ይኖራል ካሁን በኋላ ለሚቀጥለው ኢትዮጵያ ይሄ ሲቪል የሆነ ነገሮች የሚራመዱበት እንጂ ዝም ብሎ ታጣቂ የጮኸ የሚያስተዳድርበት አገር አይኖርም ስለዚህ እናንተ በየስቴቱ ያላችሁ ሰዎች ተነጋግራችሁ እባካችሁ የምክንያቱም በየአሁን ለምሳሌ እንደኛ አይነት አክቲቪስት የሆነ ሰው ቤትም ሊደርስ አይችልም ምክንያቱም ያለንበት ቦታ አንድ ነው ግን በየስቴቱ ያላችሁ ልጆች ራሳችሁ ኢኒሼቲቭ ወስዳችሁ አሁን እንት እንደተደረገው ሲያትል ያደረጉት እንዳሰቡት እንደ ኖቬምበር 6ው ተነጋግራችሁ ፎረም ማዘጋጀት ትችላላችሁ በዛ ፎረም የተወሰነውን ጥሩት የፈለገ ይመጣል ያልፈለገ ይቀር እዛ ላይ ሰፊ የሆነ ውይይት እናደርጋለን ያ የራሱን ኮሚቴ አቋቁሞ የፋይናንሻል ራሱ ተገናኝታችሁ መነጋገሩ መተዋወቁ ቀላል አይመስላችሁ በአማራው አካል እነሱ ያሰቡት ምንድነው አማራውን ማዳከም በኢኮኖሚ በትምህርት በፈለገው ነገር ማዳከም ኢቭን ራስ በትምህርት ያላችሁ ልጆች እዚሁ ውጪ ዓለም ያላችሁ መነጋገር መቻል አለባችሁ እንትን ኢንፎርሜሽን መቀያየር አለባችሁ ለምሳሌ አንዳንድ ልጆች ሌላ ቦታ ለምሳሌ ሜዲካል ስኩል ሊሄዱ የሚፈልጉ ልጆች ይኖራሉ እኔ አሁን ሐኪም ነኝ ሌሎች ደግሞ እኔ ማቃቸው ሐኪሞች አሉ ወንድሞችም አሉ እና ስለ ኢንፎርሜሽን ተሰጣለ ለአማር እና እነዚህ አይነት ሰዎች ታቀልለታለ ላይፉ እና እንደዚህ ኢንፎርሜሽን መቀያየር እናንተ ልታቃሉት ብዙ ነው ሊጠቅመን የሚችለው እነሱ ያሰቡት ይሄን ነው እነሱ የፈለጉት ምንድነው አማራውን ከነጭራሹ ከኢኮኖሚ አስወጥቶ አደህይቶ አሰቃይቶ ማጥፋት እና እኛ ደግሞ መጥፋት የለብንም እንደውም ሞሪን ባሰቡ ጊዜ ደግሞ ሞር ስትሮንግ ሆነን መምጣት ማውጣት አለብን እንደ ጆቹ እንደ እስራኤሎች እና እናንተ ራሳችሁ በተለይ የአማራ ወጣቶች ወጣት የሆናችሁ ልጆች you guys need to work hard ታይማ ይዛችሁ ረፍት በመትሆኑበት ጊዜ ተገናኝታችሁ ለምን እንደዚህ አናደርግም ለምን ስብሰባ ጠርተን አንደራጅም ብላችሁ እና ይሄን ነገር ራሳችሁ ማነሳሳት መቻል አለባችሁ አስማማው ሺበሽ እስራኤል ፓለስቲያንን አላባረረችም አስማማው እንዴት ነው እንግዲህ ሌላ ጊዜ ስለሱ እናገራለን ሄሎ ጀርመን ያ ዩሮፕም ያስፈልጋል ዩሮፕም ያላችሁ ልጆች እንዲያውም ዩሮፕ ጥሩ ነው በቀላሉ ኮሙኒኬት ታደርጉት ይችላልላችሁ እሱንም ዩሮፕም ያ ሁሉ ነው አውስትራሊያም ያስፈልጋል እስራኤልም ራሱ ያስፈልጋል እስራኤል ማካባቢ ብዙ ሰዎች አሉ ያው የጎንደር ሰዎች ይበዛሉ እዛ ማካባቢ አሉ ልጆች ማናገር እንችላለን ያው የራሳቸውን ኮሚቴ እንዲያቋቁሙ እናደርጋለና ትልቁ አማራው በየስቴቱ በሚኖርበት አካባቢ ተገናኝቶ የራሱን ኮሚቴ ያቋቁሙ እንገራችሁ ድርጅት የድርጅት ተቀጥላ ምትሆኑ ያላችሁ ሰዎች ምልትሆኑ ትችላላችሁ ግን በየስቴቱ ያሁን ያለው የአማራ ትግል የአማራ ተጋድሎ ሳፖርት ሊያደርግ የሚችል ኮሚቴ አቋቁማችሁ የራሳችሁን ገንዘብ የሚዋጣበት ፈንድሬዚንግ ለምሳሌ አድርጋችሁ ሁሉም ሰው ተመቶ ሊያዋጣ የሚችልበት ሁኔታ አለ ምክንያቱም ያን ነገር ኮሙን አሁን ሊደረግ የሚችለው ምንድነው አገር ቤት ትልቅ እንቅስቃሴ አለ በተለይ በጎንደር አካባቢና በጎጃም አካባቢ የትግልም አለ እነዚህ ትግል የሚንቀሳቀሱ ሰዎች ብዙ ነገር ያስፈልጋቸዋል ምሳሌ ትላንትና ከተወሰነ ካንድ ሰው ጋር ሳዋራ ነበር በቅርብ ትግሉን የሚያቅ እና መድኃኒት ያስፈልጋቸዋል መሳሪያ ያስፈልጋቸዋል ቁስለኛ ሰው ለምሳሌ መታከም አለበት ፈርስት ኤድ ለምሳሌ ትምህርት የሚሰጣቸው ሰው ያስፈልጋል ይህ ብንዝም ብሎ ሰው ሲቆስል ደም እንዴት ማቆም እንደሚችሉ ማስተማር መቻል አለበት እንደዚህ ብዙ ኃላፊነት አለበት እና ዋናው ምንድነው በየስቴቱ ራሳችሁ ኢኒሼቲቭ ወስዳችሁ ማቋቋም አለብን በምትችሉት ሁኔታ እንደዚህ ፎረም ሲጠራ የተወሰኑ ሰዎች የሚመጡ ልጆች አሉ የአማራ አክቲቪስት የሆኑ አሁን ያያሉ አሉ ሌሎችም አሉ የቤት አማራም ተወካይ አለ እነዚህ አይነት ሰዎች ሊመጡ ይችላሉ ሌሎችም አሉ እንደዚህ የአማራ አክቲቪስቶች እነዚህ ሰዎች መተው
ምን መደረግ ያለበት ምን ማድረግ እንዳለብን ምናምን በሰፊው ልንወያይ እንችላለንና ብዙ ጊዜ ግልጽ የሆነ አሰራር ብትሰሩ በሌላው አማራ እምነት ሊኖር ይችላል። ዋናው ምንድነው? እምነት መፍጠር ነው። በመካከላችን መተማመንን መፍጠር። መተማመን ለመፍጠር ደግሞ መገናኘት መቻል አለበት። ካልተገናኘው ማታቆን ሰው ልታምኗችሁ እና በተለይ በአንድ ስቴት አካባቢ የምትኖሩ ሰዎች መዛው መገናኘት ይችላልላችሁ። እኛም እኔ ለምሳሌ በየጊዜው ብትጠሩኝ አለኝ እኔ 3 ቀን ብቻ ነው መሰራ በሌላ ጊዜ ብዙ ጊዜ ረፍት ነኝ ኤኒ ታይም ልመጣ ይችላል እና እንደዛ አድርገን ራሳችን ኃላፊነት መውሰድ አለብን። ይሄን ማድረግ ካልቻል ሌሎች ሊያደርጉልን አይችሉ። በተለይ ለኛ ማንም በተለይ ደግሞ ባለፈው 25 አመት ወያኔ የሰራው ፖለቲካ ቀላል አይደለም። አማራን ልክ መጥፎ እንደሆነ አማራ ኢትዮጵያ ላለባት ችግር ለደረሰባት ችግር ከዚህ በፊት አማራው ተጠያቂ እንደሆነ ሆን ብሎ ነው ያቀረበ። እንግዲህ ተመልከቱ የአማራን ህዝብና ሌላውን አካባቢ ያለን ህዝብ ታወዳድሩት ሰማይና ምድር ነው። እስከባሌ ድረስ ይቻሉ አይቻሉ የገበሬዎችን አናኗር እና የጎንደር ገበሬ ልንገራችሁ ጫማ ምንም ነገር የለው። እኔ አዳ ደብረዘይት አንድ ሄጄ የኦሮሞ ገበሬዎችን አይቻሉ። የኦሮሞ ገበሬዎች ራሱ ጠጅ የሚጠጡበት ብር አላቸው። ሚስቱና ባሉ ሆኖ ጠጅ እየጠጡ ጤፍ ዘርተው ይጠጣሉ። የጎንደር ገበሬ እንኳን ጠጅ የሚጠጣበት ጠላ የሚጠጣበት ሳንቲም የለው። ዳ ነው ያንድ ሀገን ጨቁኖናል። እንግዲህ ጨቁኖናል የሚባለው እንደዛ ስትላቸው ምን ይላሉ? ኖ ኖ አማርኛ ናሽናል ላንጉጅ ስለሆነ ጨቁናችሁናል ቋንቋችሁ። እንዴት ነው ናሽናል ላንጉጅ ሆነ አልሆን በየት ነው ጭቆና የሚመጣው? አይ የኛም ባህላችን እንትረሳል። ማንም እንደውም ድርግ ያው ሰው ይግደል እንጂ የሌሎችን ባህል በማስተዋወቅ ከፍተኛ ስራ ሰርቷል። እና ያማራውን በቃ አማራውን ለመወንጀል የማይጠቀሙበት ስልት የለም ወያኔም ሆነ የኦሮሞ ጽንፈኞች። እንግዲህ በኢኮኖሚ ስትመጣባቸው ኖ ኖ ኖ ኖ ቋንቋው ይላሉ። በቋንቋው ስትመጣባቸው ደግሞ ኖ ኖ ኖ ባህላችን ይላሉ። አንዱ ለምሳሌ ነጋ ሲከራከር እናንተ እኮ ብዙዎቻችሁ አሜሪካ ያላችሁ እኮ ለዛ ነው መንግስት ነገርኩት። መንግስት ልኮት አይደለም የጎንደር ዘዚ አሜሪካ ሀገር ያለ በኢሃፓ ስለተሳተፈ ነው። ኢሃፓ ሲፈርስ ነው ብሱ የመጣ። አንተ እዛ ቁጭ ብለህ እንትን ስትል እኛ ጠበንጃ ተሸክመን ለሀገራችን ልንዋጋ ስለተነሳን ነው ኢሃፓ ፈርሶ አሜሪካ ሀገር የመጣ እንጂ መንግስት ልኮን አይደለም። ብዙ ሰው የመጣ በሱዳን እና የማያረጉት ነገር የለም ንገራችሁ። እና አማራው ይህን ነገር ማሰብ አለባችሁ። ወያኔ ደግሞ ሰሞኑን አጼ ቴዎድሮስ ደግሞ ትግሬ ናቸው ማለት ጀምሯል። እንግዲህ ያው ያኔ ሁሉ ነገር አይቀርም ነግሬያችኋለሁ ባለፈው። አንስታይንም ትግሬ ነው ሳይሉት አይቀርም። እነ ቶማስ ኤዲሰን ሁሉ በሙሉ ትግሬዎች ሳይሆኑ አይቀሩም በእነሱ አባባል። መቼም ትግሬ ጥሩ የሆነው ሁሉ የኛ ነው ሊሉ ነው የሚያስቡት። እንግዲህ ያው የኢንፌሪዮሪቲ ኮምፕሌክስ አንዱ ፓርት ነው። ሰለሞን ቦጋለ አሁን ሰው አልገባው አማራ ስንል ዘረኛ ይመስላቸዋል ተሳስተዋል። አዎ እሱን አማራ ማለት ዘረኝነት ወይም እኛ አማራ እንገንጠል ወይም አማራ የበላይ ነው አማራ እንዲ ነው ማለታችን አይደለም። አማራ የደረሰበት በደል ያላግባብ አማራ ተወንጅሏል። ባልሰራው ወንጀል ከፋይ እንዲሆን ተደርጓል። ስሙ ጠፍቷል። ታሪክ ተደላልዟል። በሶስተኛ ክፍሎች በአንደኛ ክፍሎች የተደለዘ ታሪክ ሆኖ ተወስዷል። በጣም ሸም ነው ለአንድ ሀገር። ለነገራችኋል እዚህ ሀገር ታሪክ የሚጽፉት ሰዎች ስንት ፈተና ነው የሚገጥማቸው። ምክንያቱም ብዙ ኢንተሌክቹዋል አለ ቻሌንጅ ያደርጋቸው ዝም ብሎ የሚጻፍ አይደለም። ኢትዮጵያ ያ ተስፋዬ ገብረአብ የሚሉት ሰካራ የጻፈውን ኦሮሞዎቹ ራሱ አባጋዳ የሚል ሹመት ሰጥተውታል። ምክንያቱም አማራ ስላጥላላ ብቻ ያ ነገር እንደ ታሪክ የተወሰደው አባና ስላጥላላ ብቻ ነው። ዜር ኢዝ ኖ ኤቪደንስ ከመጽሐፉ ጀርባ ላይ አንቡት ሪፈር ያደረገበት መጽሐፍ ራሱ የለም። የፈጠራ ወሬ እንደሆነ ታውቃላችሁ ከድራማ እና ይሄን ነው የሚያሳያችሁ። ይሄን አይነት ነገር ታሪክ ብሎ የሚወስዱ ሰዎች ምን ልትሉት ትችላላችሁ? ወያኔም ራሱ የፈጠረውን ታሪክ ለምሳሌ የኦሮሞን ቋንቋ የላቲን ነው ወርዱ የሚለው ነገር የለም ኤቪደንስ ዘር ኢዝ ኖ ኤቪደንስ። የኦሮሞ ላንጉጅ ከላቲን ጋር ምንም አይነት ግንኙነት የለውም። ግን አማርኛ እንዳይሆን አማርኛ ላይ ጥላቻ ስላለ ነው ሌላ ነገር የለም።
ቋንቋ ቋንቋ ነው። ለምሳሌ እኔ እንግሊዝኛ፣ አረብኛ፣ ትግርኛ ትግርኛ ትንሽ ሞክራለሁ። ቋንቋ ነው ብቻ የፈለገው ነው ቋንቋ። ኢትስ ናይስ እና ይሄ ሆን ተብሎ በጥላቻ ብቻ አማራ የሚባል ነገር የነካው በቃ መጥፎ ነው። የሆነ ነገር ስናገር ተብሎ አማራ ስለሆንክ ነው በቃ ሌላ ነገር የለው። እና ይሄን ነው ይሄን ነገር ራሳችሁ በተለይ እኔ አሁንም እንደገና መደግመው በተለይ ወጣቶቹ ወጣቶቹ ራሳችሁ ኢኒሼቲቭን ወስዳችሁ በየስቴቱ በየስቴቱ ሳፖርቲቭ ኮሚቴ መኖር አለበት። ግሩፕ ስብሰባ እየተጠራ መነጋገር መተዋወቅ አለብን። ገንዘብ መሰብሰብ አለብን። ያንተም አገር ቤት ያለው ትግል ቀጣይ ነው፣ ወሳኝ ትግል ነው። አሁን ብቻ ሳይሆን አማራው ለወደፊቱ ምክንያቱም ወያኔ እኛን ያላጣላን ቦታ ሶማሌ ሄዱ አማራ ስት አማራ ነህ ይደነግጣል። ከእንደ ሰይጣን አማራን አቀርበው ኬንያ ሄዱ ሱዳን አማራ ይላል። እና በየቦታው ብርሾች እኔ ራሴ አንድ ጊዜ ኒውዮርክ ትሬን ስቴሽን ላይ አንድ አሜሪካዊ አግኝቻለሁ። እና ሶሲዮሎጂ ግራጁዌት ነው እና ስለ ትግራይ ደርሳ የመጣች ናት እና በእንግሊዝኛ አወራች ኢትዮጵያዊ ነኝ ምናምን አልኳት። ከዛ ስለ ትግራይ ማውራት ጀምራ ስለ አማራ ማውራት ጀመረች። ነገርኳት ስነግራት ፊቷ በጣም ነው የተቀየረው። ወያኔዎች እንግዲህ ምን ያህል ኮንቪንስ አድርገዋት እንደነበር ማየት ይችላል። ደም ፊቷ መሰለ ወያኔን ተንኮልና የነጮች ተንኮል ያው የብሪቲሽ ተንኮል የሷንም የአያቶቿን ተንኮል ስነግራት በቃ ፊቷ ተቀየረ። እና ስስ ማች ነው በእኛ ላይ ካምፔን ያደረጉት የጥላቻ ዘመቻ። እነኚህ ሰዎች እኛን እንደራሳቸው አያዩንም፣ በተለይ ወያኔዎች። ስለዚህ አማራው ለአሁን ብቻ ሳይሆን አሁን ለደረሰበት ችግር ሳይሆን ለወደፊቱም ራሱን ለመከላከል we have to be armed። ለምሳሌ እስራኤል ውስጥ ሁሉም ሰው ወታደር እንደዛ ነው የሚያደርጉት። ምክንያቱም ያቃሉ እነሱ የደረሰባቸውን ችግር በተደጋጋሚ ሰዓት በሁለተኛ ዓለም ጦርነት ብቻ ሳይሆን ከዛም በፊት ራሻ ውስጥ ይገደሉ ነበር። ልንገራችሁ እስራኤሎችን ከነነፍሳቸው ይቀብሯቸው ነበር። ከዛ ወጥተው ነው ከአመድ ከአሽ ወጥተው ነው እስራኤል ስትሮንግ የሆኑት። እና መለስ ዘናዊ ሌባ ተራ ሌባ ከአይሁዳውያን ጋር ራሱን ሊያመሳስል ይፈልጋል። አይሁዳውያን ለዚህ ለዓለም ሲቪላይዜሽን በትንሽ ቁጥር ብዙ በማበርከት እነሱ ናቸው። እነሱ የሌሉበት ነገር የለም። እና ያን ደግሞ ያደረጉበት ምክንያት ደግሞ በራሳቸው ነው። ልንገራችሁ እኔ እነሱ ጋር ነው የተማርኩት። ግራም ዘሴ ነገር ስለሚሄድ ራባዮች አሉ ለእነሱ ጋር ያለው እና አቃለው ዋስቆ ነው። እና ይሄን ነገር የሚያደርጉት ምንድነው? ለምሳሌ አሜሪካን ሀገር አይታችሁ ከሆነ አይሁዳውያን 400 ኦርጋናይዜሽን አላችሁ። 400 ዲፍረንት ኦርጋናይዜሽን አለ እዚህ ሀገር አሜሪካን የጆች። እና በየቦታው ሴኔጋግም ስትሄድ ራሳቸው ይወያያሉ፣ ብዙ ነገር ያደርጋሉ። አማራው ዝስ ራሱን ለማዳን መቀራረብ መነጋገር መቻል አለበት። ይሄን ደግሞ ልታደርጉ የምትችሉ ደግሞ አሁን ያላችሁ አዲስ ቱል ያንግ ጀነሬሽኑ በየስቴቱም ያላችሁ አገር ቤት ያለው ጠንካራ ነው። ስቴት ያላችሁ ልጆች ራሳችሁ አማራ ስብሰባ እየተጠራ ኮሚቴ ማቋቋም መቻል አለባችሁ። ኮኦርዲኔቲንግ ኮሚቴ ሆኖ አገር ቤት ያለውን ትግል ሳፖርት የሚያደርግ ያ ከሆነ በኋላ አሁን ያሉ የአማራ ድርጅት ነን ምናምን የሚሉት እነሱን በሰፊ መድረክ ለመጥራትና ለማወያየት የሚቻል ከሆነ ከአንድ ላይ መጥተው ትልቅ የሆነ የአማራ ሳፖርቲንግ ኮሚቴ የሚሆን ኦርጋናይዜሽን የሚሆን ለመፍጠር ታስቧል። ኖ አይ እኛንን በእኛ ስር ሁናችሁ ነው እኛ ማዘዝ አለብን ምናምን የሚሉትን እነሱን ተዋቸው፣ ምንም ከቁጥር አታስገቧቸው። ግን አይ ኖ እኛ ዊ አር ዊሊንግ ቱ ቢ ኦፕን እና ሌላውንም ጋር ዲስከስ አድርገን ኮንሴሽን እንደርሳለን የሚሉ ካሉ ዛትስ ቨሪ ጉድ። በተ አሁን የቤት አማራ ቸርማን እንደዚህ አይነት አስተያየት ነው ያለው። ዴ አር ኦፕን ከሰው ሌሎች ጋር ለመነጋገር እና ስለዚህ ነገር አነሳው እኮ በቃ። እና መድረክ ላይ ተፈጥሮ ሰፋ ያለ መድረክ ተፈጥሮ ያው መተው ሊወያዩበት የሚችልና ለወደፊቱ ጠንከር ያለ የሰፖርቲንግ ግሩፕ ልንፈጥር የምንችልበት ምክንያቱም ዋናው ዲያስፖራ ያለነው ሰዎች በሚናው ከፍተኛ እንትን የለንም
ማወቅ አለባችሁ። እዛው ገፈታውን የሚቀምሰው ስቃዩን የሚቀምሰው ህዝብ ነው ወሳኝ። ያ ነው ሊወስነው የሚችል እንጂ እዚህኛ ስለተቀምጠን ሶፋ ላይ ምናምን እየተቀመጥን ምሉን ያልሆነ የሆነው የምናደርገው ነገር ሊሆን አይችልም። ምክንያቱም እኛ ልናደርገው የምንችለው ከዚህ በፊት ማንስቸላችኋለሁ፣ ዘ ማክሲመም የምናደርገው ፋይናንሻል ሳፖርት፣ ሞራል እና ፒአር ነው፣ ፐብሊክ ሪሌሽን። አንዳንዶች ሪሊ እዚህ ስለመሰረቱ ድርጅት ስለመሰረቱ ብቻ ኢትዮጵያ ሄደው ደግሞ ፕሬዚዳንት ጠቅላይ ሚኒስትር ሊሆኑ የሚመኙ ቂሎች አሉ። እንደዚህ አይነት ሰዎች አሉ። ዝም ብሎ እነሱ ተዋቸው፣ የማይረቡ ሰዎች ናቸው። ግን አሁን ልናደርገው የምንችለው ምንድን ነው? የአገር ቤት ያለው ትግል እየጠነከረ ስለሆነ ያን የአገር ቤት ያለው ትግል እንዳይኮላሽ እኛ ድጋፍ ማድረግ አለብን። ከዛ በተረፈ ደግሞ እኛ ብዙ ጊዜ የአማራ ተወላጆች ይሄ በክፍለ ሀገር ጎጃም፣ ጎንደር ምናምን ተብሎ የመቀራረቡ እንትን አልነበረም። ስለዚህ ያንም ጥሩ መቀራረብ እንዲኖር ማድረግ አለብን። ሌሎች ምንድነው ጎጃም ምናምን የሚባሉ ድርጅቶችም መኖራቸውን አትጥሉ፣ ይኑሩ። አሁን ያነሳውላችኋል ልጆች ራሳቸው ወደ 400 ድርጅት አላቸው እዚህ አሜሪካን ሀገር ብቻ ነው የምላችሁ፣ ዩሮፕ ደግሞ ይኖራቸዋል። ድርጅቶች መኖራቸውን አትጥሉ። ዋናው ምንድነው እኛ መቀራረብ መቻል አለብን። ለምሳሌ የአማራ ሰፖርቲንግ ግሩፕ ምናምን ብንጀምር አንዱ ደግሞ የጎጃም ማህበር አባል ሆኖ ከዛም መምጣት ይችላል። ይህ ዱዋል አይዴንቲቲ ኦር ዱዋል ሜምበርሺፕ የሚሉት ነገር አለ። ሞር ሲቪል የሆነ አስተሳሰብ ብናስብ ጥሩ ነው። ምክንያቱም ቶሎ ብለን ወደ ኔጌቲቭ መሄድ የለብንም። ድርጅቶች መኖራቸው አትጥሉ። አሁን ለምሳሌ የጎጃም ማህበር ጠንከር ብለው ራሳቸው ጎጃም አካባቢ ያንን ነገር ቢያደርጉ ሰፖርት ኢንዳይሬክት ላይ አማራውን ነው ሰፖርት የሚያደርጉት። እስራኤሎች እንደዚያ ያምናሉ። እስራኤሎች ማንኛውም ለምሳሌ አንተ እስራኤላዊ ከሆንክ እዚህ አሜሪካን ሀገር ሌላ እስራኤላዊ መርዳት አለብ። ምክንያቱም ያ እስራኤላዊ ደግሞ ሲረዳ ኢንዳይሬክትሊ ሁሉም ነገር ወደ እስራኤል እንደሚሄድ ያውቃል። ተጠቃሚው እስራኤላውያን ተጠቃሚዎች ጁ እንደሚሆን ያውቃል። እኛ ደግሞ በዛ ፕሪንስፕል መሄድ አለባችሁ። ምክንያቱም አማራው ጎጃም ውስጥ ያለው የአማራ ጎጃም ማህበር ውስጥ ያለው የአማራ ተወላጆች ጥሩ ቢሆኑ ቢያድጉ አንዳንድ ነገር ጠንካራ ስራ ቢሰሩ ተጠቃሚው አማራው ነው። የዛ ክልል አካባቢ ነው። ሌሎችም እዛ ሜምበር ያሉ የአገው ተወላጆችም ቢሆን ደሴም ነው። እኛ አካባቢ በአማራውም በአገው አካባቢ ጥሩ ስራ ቢሰራ ሁሉም ሰው የሚጠላው አይደለም። እኛ እንደ ወያኔ ቅናት መንፈስ የለብንም። አማራው ብቻ አድጎ ሌላው በሌላው ደም አማራው ይደግ የሚል አማራ አይቻላቅ። አማራ አብሮ ሲኖር አብሮ ሲበላ ሲጠጣ ነው። እና ሰፋ ያለ አሳሰብ እንዲኖረን ያስፈልጋል። ዝም ብሎ አንዳንዶች ያልተናገርነውን በአፋችን ውስጥ ሊያስገቡ የሚፈልጉ ሰዎች አሉ። ጠባቦች ምናምን ምናምን የሚሉት ነገር እሱ ዝም ብሎ ነው። ይሄ አይሰራም። ይሄ የአማራው ማስተሳሰብ አይደለም። ልንገራችሁ፣ አማራ ራሳችሁ እንግዲህ ለእናንተ መንገድ ለቀባሪ ማርዳት ነው። አማራ ሆኖ ይህን ትላላችሁ ምናምን የሚለው ዝም ብሎ ውሸት ነው። እኔ ልንገራችሁ፣ አማራው እንኳን ለኢትዮጵያ ልንገራችሁ፣ የአፍሪካ የነጻነት ትግል በሚደረግበት ጊዜ የአማራ እንግዲህ የአማራ መንግስት እያሉ ያነት ኢትዮጵያኖች ናቸው የረዱ። የዚምባብዌን ትግል ጠይቁ። ሳውዝ አፍሪካ እነ ማንዴላን የረዳ ኢትዮጵያ ህዝብ ነው። እንገራችሁ ብዙ ትግሎችን የነጻነት ትግሎችን እኛ ረድተን ሚኒሊክን በጣም ከሚያስገርመው ነገር ልንገራችሁ፣ የሚኒሊክ አድቫይዘር ሆኖ እንግሊዝ ሀገር ይሰራ የነበረው የሄቲ ሰው ነው። የሄቲ ዶክተር የጥቁር እንቅስቃሴ አንደርስታንድ ያደረገ ነበር ሚኒሊክ ራሱ። እና እኛ ብዙ ታሪክ አለን፣ ሊያኮራን የሚችል ታሪክ አለ። እነዚህ ብሎ አንዳንዶች ያልሆነ ታሪክ እየለጠፉ አማራው እንዲህ ነው አማራው እንዲህ ነው የሚባል ነገር የለም። ንገራችሁ ሌሎችን ጠይቁ። ሂዱና ጃማይካ፣ ይሄ ወደ ላቲን አሜሪካ ሂዱ። በኢትዮጵያ ኢትዮጵያን ባንዲራ ከኛ የበለጠ ተሸክሞት የሚዞሩ እነሱ ናቸው። ኢትዮጵያ ብዙ ታሪክ ያላት የጥቁር ህዝብ የኮራባት ራሱ እነ ማልኮም ኤክስ ሁላ ማልኮም ኤክስ እስር ቤት በነበረበት ጊዜ ስለ ኢትዮጵያ ይከራከር ነበር። እና እኛ ብዙ ታሪክ ጥሩ ጥሩ ታሪክ ያለን እና ያን ታሪክ ግን እንደ ቆሻሻ ተደርጎ እኛ ያደረግነውን ትግል የጥቁር ህዝብ መመኪያ የሆነችውን ኢትዮጵያን አዋርዶ እነ መለሰ ዜናዊ ገና የመቶ ዓመት ታሪክ አላት ከታሪኳ ደግሞ በመጥፎ አፈጣጠር እንደተፈጠረች ተደርጎ ኢትዮጵያዊነት እንዲጠላ ያደረጉ አድርባይ ትግሬዎች ናቸው። ሌላ ነገር የለውም። እነዚህ በራሳቸው የሚያፍሩ በኢንፌሪዮሪቲ ኮምፕሌክስ የቀወሱ ሰዎች ናቸው። እንገር እነሱ ለነጭ ማደር ለነጭ ጌታ ማደር እንደ ትልቅ ነገር የሚቆጥሩ ሃውስ ኔግሮስ የሚሏቸው ማልኮም ኤክስ እንደዛ ነው ያለ ሃውስ ኔግሮስ ናቸው እንጂ እኛ ኢትዮጵያውያኖች ብዙ የሚያኮራ ታሪክ አለ። እና ይሄን ነው ማሰብ ያለባችሁ። እና ይሄ አንገት የሚያስደፋ አይደለም። የኛ የአማራ ድርጅት መኖር አንገት የሚያስደፋ አይደለም። እንደገና ደግሞ ለኢትዮጵያ ጥንካሬ ነው። ልንገራችሁ፣ ኢትዮጵያን የመሰረቷት ኢትዮጵያን ያጠናከሯት እነ አክሊሉ ሀብተወልድ ናቸው። ታሪክ እያነ መርምሮ አክሊሉ ሀብተወልድ ለኢትዮጵያ የሰራውን ስራ
ማንንም ማንንም ኢትዮጵያ አልሰራው ያው ያ መንግስቱ ኃይለ ማርያም መቼም ደንቆሮ ነው እሱን ትናለ እንጂ አክሊሉ ሀብተወልድ የሰራውን ጠይቁ ስለ አክሊሉ ሀብተወልድ አንቡ ኢትዮጵያን እንዴት ኢትዮጵያ አርጎ ያቆማት እሱ ነው ጠንካራ ኢትዮጵያ እንድትሆን ያደረጋል እና ይሄ ነገር ሃይ በቃሉ ይሄ ነገር ሊያሳፍረን አይችል ማለት በአንድ ሀገር አመሰራረት ውስጥ ጠንካራ ብቻ አይደለም ያለ ደካማም ነገር አለ ግን ደካማው ብቻ እንዲጎላ እንደገና ደግሞ የውሸት የፈጠራው ላይ ታክሎበት ጠንካራው እንዳይነሳ ተደርጎ በእነዚህ በራሳቸው የሚያፍሩ ሰዎች እየተነገረ ታሪክ ሊባል አይችል ይሄን መሞገት ያለብን ደግሞ እኛው አማራዎች መሞገት መቻል አለብን ለምሳሌ ኦሮሞች የሚያነሱት ጥያቄ አለ ምኒልክ እንደዚህ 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 ያደረገ ነው ምኒልክ ያደረገው የነበረውን ጦርነት ከፍተኛ ጦርነት የነበረው ሐረር አካባቢ ነው ለተወሰነ ጊዜ ከዛ ውጪ ግን አሩሴ የነበረ ይላል አሁን ያ ጡት የተቆረጠበት ምናምን ብሎ ሐውልት የሰሩበት ያን ውሸት ነው ያን ምንም ጦርነት አልገጠመውም እንደዛ እንገራችሁ በዛን ጊዜ ደግሞ የዘመቱት የኦሮሞ ተወላጆች ናቸው እንዲያውም ምኒልክ የሚደነቀው የባሪያ ንግድን ያካሄዱት ራሱ የኦሮሞ ፊውዳሎች ናቸው ያን ያስቀረው ምኒልክ ነው መረጃ አለ እነሱ ግን ያን በሚነገሩበት ስለ ጮኸ ወይም አንዱ ስለ ተቃጠለ አይደለም እውነቱ እውነት ነው ቢውጥ ይውጠው ባይዋጥ አይ ኖ ትሩዝ ኢዝ ቬሪ ኮርስ ቱ አስ ዋሎ ካልዋጠ አይቀበል ሁ ኬርስ እና ይሄ ነገር ምን ለማመጥበት ነገር አይደለም በታሪክ ወያኔ ደግሞ አሁን ለጊዜው መሰረያ ቢዝ ያን መሰረያ ምናስወርድበትና ምናስወግድበት ደግሞ ትግል አለ አማራው ፖቴንሻል ስላለን መጠቀም አለብን ይሄ በልምምጥ ሚሆን ነገር ኦ እነሱ ይከፋቸዋል ነከሌ እንደዚህ ላያቸዋል በሚል ነገር ትግል አይካሃድ ትክክል የሚካሄደው እውነትን ፍርጥርጥ በማድረግ ነው ያልሆነ ነገር የበሬ ወለደ ውሸት እየታቀፈ እኛ ጥፋተኛ እንደሆነ ሁሉ እንድንቀበል አንዳንድ አሳፋሪ ምሁራኖች አሉ አፋውጥተው የአማራ ህዝብ ይቅርታ ይጠይቅ ገራጁ ሆን ብሎ ነው ወያኔ ያን ሰካራም አንድሪያስ ሸቴን ልኮ የኤርትራን የአማራ ህዝብ የኤርትራን ህዝብ ይቅርታ ይጠይቅ ምንድነው የአማራ ህዝብ ምን አድርጓል ለኤርትራ የኢትዮጵያ ቀኝ ግዛት ነኝ ብሏል ቀኝ ግዛት አልነበሩም ሪል የራሳቸው ጥያቄ አለ ኦኬ በጥያቄውም ስነት ግን የአማራ ህዝብ ምን ነገር አለው ከኤርትራ ህዝብ የኤርትራን ህዝብ ይቅርታ የሚጠይቅ አሁን ደግሞ የተወሰኑ ሌቦችን ልኮ የትግራይን ህዝብ ይቅርታ የሚጠይቅ ያን ነው ማሳየት ያለብን እሱን ነው እና እኛም ያስፈልገን ምንድነው ጠንካራ የሆኑ ሚሊተንት የሆኑ የአማራ ተወላጆች ያስፈልጉና ዝም ብሎ አስመሳዮች አድርባይ የሆኑ ሚሉ ሰዎች አያስፈልጉንም እውነቱን ሊናገሩ የሚችሉ ፍርጥርጥ አድርገው ይሄ ነው ብትቀበል ተቀበል ባትቀበል የራስ ጉዳይ በመረጃ based on evidence evidence ካለ ጥሩ ልንናገርበት እንችላለን ግን evidence የሌለ የፈጠራ ወሬ እየተደረገ አማራው ያን ነገር ያልሆነ ታሪክ እንዲወርስና ኃላፊነት እንዲወስድ መደረጉ ያን አግባብ አይደለም ሊሆን አይችልም የትም ቦታ ይሁን የፈለገ ነገር ቢሆን ያን መቀበል የለብንም እኛ አማራዎች በተለይ እሱን ነው ማየት ያለብን እና በተለይ ደግሞ አሁን በእንቅስቃሴው ላይ ሚሊተንት የሆኑ ሰዎች ያስፈልጉና ይሄ አድርባይ መስሎ መኖር ምናምን የሚያስቡ ሰዎች እንደዛ አይነት ሰው አያስፈልግም በፖለቲካል ትግል ውስጥ እንደዛ አይደለም ጠንካራ የሆነ ኢንቴግሪቲ ያለው ሰው ያስፈልጋል ያን ሊመራ የሚችሉ ሰዎች እንደዛ አይነት ሰዎች ናቸው ሁልጊዜ በተናገርን ቁጥር ከሌ ከፋዋል አረ ኦሮሞዎቹ እንዳታስቀይማቸው አረ ትግሬዎቹ እንዳታስቀይማቸው አረ ጉራጌ የሚባል ነገር የለም እውነት ነው ከዋጡት ይዋጡት ካልዋጡት የራሳቸው ጉዳይ that's the point በዛን ሁሉ እናደርገው ምን ይችላል እንጂ ዝም ብሎ የማንም ሶስተኛ ክፍል የጻፈውን የታሪክ መጽሐፍ አንስቶ አማራዎች እኮ እንደዚህ አርጋችሁናል አያትህ እንደዚህ ሲያረገን ነበርና we just one kill you or one take a revenge from you milo ነገር አይሰራም እና ይሄ ነገር ምንድነው የኛ ትልቁ በአሁንም ደግሜ ላንሳላችሁ
የበተለይ ወጣቱ አማራ ሐላፊነት መውሰድ አለባችሁ። ሐላፊነት ካልወሰዳችሁ አሁን አንዳንዶች ብዙ ጊዜ እንዴት ነው እንደዚህ ብታደርጉ ምናምን ምናምን ብለው የሚናገሩ ሰዎች አሉ። እንደዛ ብታደርጉ የሚባል ነገር የለም። እንደዚህ ብናደርግ ነው የሚባል። በየስቴቱ ያላችሁ ልጆች ተሰባስባችሁ መሰባሰብ ትችላላችሁ። ከዛ አሁን እንዳልኳችሁ ሲያትል የተደረገው አሁን ኖቨምበር 6 ዛኔ ይሄዳለው። እንደዛ አይነት ነገር ራሱ ኢኒሼቲቭን ወሰዱት የሲያትል ልጆች ናቸው። አማራዎች ናቸው ያደረጉት። አሁን ትልቅ ኮንፈረንስ ይደረጋል፣ ብዙ ሰዎች ይገኛሉ። በዛን ወያ ሌላ ምስቴት እንደዚህ እናደርጋለን፣ ሳፖርቲቭ ኮሚቴ ማቋቋም እንችላለን። ያ እንዳልኳችሁ አንደኛ ትልቁ በነፊቱ ምንድነው አማራው ብዙ ጊዜ ተቀራርቦ ያቀም መቀራረብ መቻል አለበት። መቀራረብና መተዋወቅ መቻል አለበት። ያን ማታደርጉ ከሆነ አማራው አሁንም ሰለባ ይሆናል። ምክንያቱም እኛ ግለሰቦች ሁሉ የምናደርገው ነገር ተጠራቅሞ ነው ሰለባ የሚያደርገን። እናንተ እርስ በርሳችሁ ማትቀራረቡ ከሆነ ታዲያ ምን ይሆናል? የተደራጁት ትግሬዎችም አለ ይዘርፉን ይችላሉ። ለምን ዘረፉን ብላችሁ ትቀየማላችሁ? ራስ መደራጀት አቅቶ ራስ እንትን ሳትል ከቀረና ቢዘርፉ የተደራጁ ቢዘርፉ ስላልተደራጀን የተሸነፍነው ስላልተደራጀን ነው። ሌላ ነገር የለውም። ከነሱ አንሰን አይደለም በጀግንነት ወይም በእውቀት ወይም በምናም፣ ግን እነሱ በብሔር መደራጀት ስለቻሉ ነው። ምንም ጠባብ ይሁኑ እንጂ ተደራጅተዋል። ያ ነው ኃይል ሊሰጣቸው ይቻላል። ለዛ ነው እኔም ነግራችሁ የብሔር ድርጅቶች እንደ ቀላል አትዩዋቸው፣ ጠንካሮች ናቸው፣ እርስ በርስ የተያያዙ ናቸው። አሁን ለምሳሌ እነ ቲፒኤልኤፍ በብሔር ብቻ አይደለም የተጋቡ ናቸው። አመራሩን የያዙት በጠቅላላ በዝምድናና በጋብቻ የተሳሰሩ ሰዎች ናቸው። ለምሳሌ አባይ ፀሐይ የስብሐት ነጋን እህት ነው መሰለኝ ያገባው። እነዛ ብለው ትስርስር ያሉ ናቸው። ያን ፐነትሬት ለማድረግ ይከብዳል። ግን እነዚህን ሰዎች ልንጥላቸው የምንችለው አማራው ራሱ መደራጀት ሲችል ነው። ልንገር፣ አማራው ፖቴንሻል አለው። እኔ በዚህ በፊት ቆይቷል ጽፌያለሁ። ከአንድ ዓመት ይሁን ከሁለት ዓመት በፊት ለወያኔ የጎንደር አማራ ብቻ ይበቃዋል። በጦርነት ከሆነ መደራጀት ከቻለ ያኔ ሀል አይፈጅም። ወያኔ ያኔ አቅም ያለው እንትን አይደል። ያ ብቻ ይበቃዋል ብዬ ጽፌ ነበር። እንዲያውም በዛን ጊዜ አንተ ጎንደሬ ስለሆንክ ነው ጎንደሬን ልትክብ ነው ምናምን ምናምን ትችል። እኔ ግን እንደዛ አይደለም፣ ያን አስቤ አይደለም። ምክንያቱም ስለማቃቸው የወያኔዎችን ትግራይ ተወላጆችና የእኛን የራሳችን ህዝብ አውቀዋለሁ በጀግንነት። እኔ ራሴ ነግራቸው ከዚህ በፊትም በትግራይ ውስጥ አንድ ሽፍታ ነው አለምሸት የሚባል ሽፍታ አለ ሲባል የሰማው ሽሬ ውስጥ ጀግና ትግሬን አይቻላቅ። በእኛ ሀገር ሰምቻላቅ። እንግዲህ በእኛ ሀገር ብዙ ሰው ይጋደላል፣ ጀግና አለ፣ ብዙ ነገር የሚያደርግ ሰዎች አሉ ጀግኖች፣ ግን አይቻላቅም ትግራይ ሰው ቤዝዶን ዳት ነው። እንግዲህ አሁን ወያኔ ቢያጉራራ ቢያናፋ ሻቢያ ጋር ተራርቶና ያው የጎንደር አማራ ረድቶት ስልጣን ስለያዘ ውሸት ነው የሚያወራው። ያው እንግዲህ ወያኔ ኢንፌሪዮሪቲ ኮምፕሌክስ ስላለበት ብቻ ያን ኢንፌሪዮሪቲ ኮምፕሌክስ ሰብስቲቱት ለማድረግ ሱፔሪየር መስሎ መቅረቡ ዝም ብሎ ነው ነው ምላችሁ። እና ይሄን ነገር አሊ መሐመድ ዲሲቪ እና ሜሪላንድ እሱ ላይ ሜሪላንድ ቦታ እየፈለግነ ነው እና ቦታው ሲገኝ ስብሰባ እንጠራለን። እኔ ራሴ ስለምመጣ ያኛውን በሜሪላንድ ቨርጂኒያ ዲሲ ያለነውን ያለውን በጠቅላላ አንድ ሳፖርቲቭ ኮሚቴ ለማቋቋም ስብሰባ እንትን እያልን ነው። አዳራሽ ካገኘን ያው ለሁላችሁም እኔ ኖትስ አደርገውና እዛ ተገናኝተን ሁላችሁም መታችሁ የተወሰኑ ሰዎች ይኖራሉ፣ እኛም ሰዎች እንጠራለን። ከተገኙልን ያው እንወያያለን። እሱ እንደዛ እናደርጋለን። ምልህ እንትን ችግር የለውም። እና አሁን አዳራሽ እየፈለግነ ነው። አዳራሽ ሳይገኝ አይቀርም። ያው አዳራሹ ከተገኘ ቀኑን በቃ እንትን ማለት ነው አናውንስ አደርጋለሁ። እና በዛ አካባቢ ያላችሁ ልጆች ያው እንትን ስትሉ ትመጡና ያላችሁን አስተያየት ትሰጣላችሁ። ግን እንደዚህ አይነት ነገሮችን በሌላ ስቴት ያላችሁ ሰዎች እባካችሁ እናንተ እንትን ውሰዱና ኃላፊነቱን ወስዳችሁ መሰባሰብ ከቻላችሁ እኛም እኔ ራሴ እመጣለሁ፣ ሌሎቹም ይመጣሉ። የቤት አማራም ይሁን የሌሎች የማዕድም ይሁን ምናምን የሚሏቸው ከጠራችኋቸው ይመጣሉ። እኔም ራሴ ታይሜን አጀስት አድርጌ መምጣት እችላለሁ፣ ምንም ችግር የለብኝም። እና እንደዚህ ግን ማድረግ ያለብን እንዳልኳችሁ ኃላፊነት መውሰድ መቻል፣ ይህን መማር መቻል አለበት። ሁልጊዜ ኃላፊነት መውሰድ እና ራሳችን ማድረግ አለብን፣ ሌሎች እንዲያደርጉት ማሰብ። ይሄ ነው ብዙ ጊዜ አማራውን ያስበላው። እንደዛ እኔ ልንገራቸው ኢፒአርፒ ውስጥም መኢሶንም ውስጥም አማራዎች ብዙ አልነበሩም። በአመራር ደረጃ የነበሩት ትግሬዎች፣ ጉራጌዎች ምናምኖች ናቸው። አማራው ሌላ ሰው እንዲያደርገው ይፈልጋል።
ይሄ ነገር መጥፎ ነው መጥፎ አዝማሚያ ነው እና ይሄ ሌላ ሰው እንዲያደርገው አትሰቡ ራሳችሁ ለማረግ አስቡና ይሄን በተለይ አሁንም እንደገና ደግሞ አለው ወጣቱ ትውልድ ይሄን ኃላፊነት ወስዶ በየስቴቱ ሳፖርቲንግ ኮሚቴ በአውሮፓም ቢሆን እንደዚሁ ካናዳም ቢሆን እንደዚሁ አውስትራሊያም እስራኤልም ቢሆን ይሄን ኢኒሼቲቭ ወስዱና ምንም ችግር የለም ንገራጭ አገር ቤት የሚዋጉ ሰዎች እኮ አሉ እንሰቡት እንጂ አገር ቤት አሁን ወጣቱ ራሱ ወደ ትግሉ እየተቀላቀለ ያለበት ሁኔታ ነው እነዛ ከጥይት አመልጠው የሚዋጉ ሰዎች ተመልከቱ እናንተ የተወሰነ ጊዜ ታይም ወስዶ ሳንዴ ምናምን ስብሰባ ለመጥራት ኑ ባካችሁ ተሰብስቡ ለማለት አይከብድም አዳራሽ መከራየት ነው ምንም እንትን የለውም ራዋታችሁ 10 10 ወይም 20 20 ብር ወጥቶ አዳራሽ መከራየት ይቻላል ከዛ በኋላ ምንም ችግር የለውም ሰው ብትጠሩ እንትን እንላለን እንደ ገይተን ምን መደረግ አለበት ምን እንደምናደርገው ምናምን አሚሎን ራሳችን እንትንላለ እና ያን ነገር አድርጉ እና እናንተ ሌሎች እንደዚህ ያደረጉ ነው ምናምን ምናምን የሚለው ነገር ዝም ብሎ ነው ስለሌላም ያገባችሁ ምንም ነገር አያስፈልግም እኛ ራሳችን ምን ያደረግነ ነው ራሳችን ኃላፊነታችን እየተወጣነ ነው ወይስ አንወጣም የሚለው ጥያቄ ራሁል ግዜ ራሳችሁ መጠየቅ ነው ራሳችሁ ያደረጋችሁት ጃዋር ኦሮሚያ እሱ ምንድነው እንደዛ አይነት ነገሮች ልንገራችሁ የሚወሰኑት ለምሳሌ ኦሮሚያ ላንጉጅ እና የሚባለው ነገር ለምሳሌ ኢትዮጵያ ውስጥ ከወያኔ በኋላ ሊቋቋም የሚችለው መንግስት ምን አይነት ነው ነው ከዛ በኋላ የሚቋቋመው መንግስት ወሳኝነቱ ብዙሃኑ ኦሮሞ ብዙሃን ስለሆነ ኦሮሞ ላንጉጅ የሚባል ነገር የለም ሌሎች ብሔሮች አሉ እነዛ ብሔሮች ሁሉ የተስማሙበት ነው ቋንቋም ይሆነው ያ ደግሞ የሚሆነው አማርኛ ነው most probably ጉራጌውን ብትጠይቁት አማርኛን ሊመርጥ ይችላል እና እሱ ቀስ ብሎ ልናደርገው የምንችል ነው ያን አሰራር እነ ጃዋር ምሎ ስለተናገረ ምን ስለማላ አይደለም አሰራሮች አሉ ለምሳሌ የጋራ መንግስት በሚመሰረትበት ጊዜ ሁሉም ብሔሮች ቮት አላቸው እነዛ ብሔሮች ባልተስማሙበት ቁጥር ኦሮሞ ማጆሪቲ ስለሆነ ይሁን የሚባል ነገር አይደለም በማጆሪቲ አይደለም ሌሎች ደግሞ ቬቶ አላቸው ፓወር አላቸው ያን ነገር ይመሻ እነዛ የተስማሙበት ለምሳሌ ከአማራው ጋር የሚስማሙ ከሆነ አማርኛ ነው ሊሆን የሚችል ከኦሮሞ ጋር ከተስማሙ ኦሮምኛ ሊሆን ይችላል ያኛው በአሰራር ደረጃ የሚደረግ ነው ይሄ ዝም ብሎ እኛ ማጆሪቲ ነን እንደዚህ ነው እዩት የፌደራል አሰራር ወይም የጋራ መንግስት አመሰራረት ላይ ብዙ ዲቴል የሆነ ነገር አለው እነዚህ ዝም ብሎ አንዳንዱ የሚጮሆን አትስሙ ብዙ አሰራሮች አሉ ለዛ ነው የሚላችሁት ምላጅ በእንደቱን አት ሸወብ ይሄ ማጆሪቲ የሚባለው ነገር አይሰራም ምክንያቱም ማጆሪቲ ሆኖ ሌሎችን መብት መንፈግ የሚባለው ነገርም አይሰራም የማጆሪቲ መንግስት ተብሎ ኦሮሞ ማጆሪቲ ስለሆነ አይ እንደዚህ ነገር ያዝና ሌሎችን ደግሞ ማይኖሪቲ የሆኑ ከምባታ ሌሎችን ደግሞ መብታቸውን ይንፈጋቸው የሚባል ነገር የለም ነገሮች የሚሰሩ በስምምነት በስምምነትና ሌሎች የተስማሙበት ተብሎ ነው ሊሰራ የሚችል ያ ነው ያ ካልሆነ እነዛም ሳትስፋይ ሊሆኑ አይችሉ ምክንያቱም እንደነው ለወደፊት የሚመሰረተው መንግስት ሁሉንም በተመጣጣኝ መጠን ያረካ መሆን ያለበት እምነት በመሐከላቸው እምነት እንዲኖር ያደረገ መንግስት ነው የሚሆነውና ይሄ አንዳንድ ጊዜ የኦሮሞ ጽንፈኞች እኛ ማጆሪቲ ስለሆነ ሁሉ እናረጋለን የሚሉት ነገር እሱ ውሸት ነው እንደዛ አይነት የሚሉ ሰዎችን ንገሯቸው ትንሽ መጽሐፍንም እናም ቢያነቡት ይሻላል አማኑኤል ስለ አማራ ኤርትራ ውስጥ ያለ የአማራ ኦርጋን ስለዛ ብዙም ማቀው ነገር የለም እስካሁን እንግዲህ ከኤርትራ ተሻግሮ ይዋጋሉ የሚባል ነገር ያለ አይመስለኝም ምክንያቱም አሁን የሚዋጉት ሰዎች ብዙዎቹ እዛው በተለይ በጎንደር አካባቢ የሚዋጉት ራሱ አርሶ አደሮች እና የጎንደር ተማሪዎችም ሌላም ሰዎች ናቸው የሚንቀሳቀሱት ከዛ አካባቢ ሌላ የነጻነት ቡድን ምናምን አለ የሚባለው ነገር ስህተት ነው የለም እና ምንድነው ሚጥሚጣ ብዙ ያማራ ኦርጋናይዜሽን አለ አው እሱን እንዳይኖር ለወደፊቱ ባንድ ላይ ሊሆን የሚችልበትና አጋጅ ጠንከር ያለ አጋጅ ቡድን እንዲፈጠር እሱ ነው እንግዲህ መድረክ መክፈት ምን ፈልገው አው ታማኝ ያው በተቀላላ እንግዲህ እንዳልኳችሁ ሰፖርቲንግ ኮሚቴን ሰፖርቲንግ ቡድን አርገን በየስቴቱ ከሆነ በኋላ ያ በየስቴቱ የሚፈጠረው ደግሞ የራሱ
ጠቅለል ያለ ያደርግና ከዛ ዓለም አቀፍ ሊሆን የሚችልበት ሁኔታ መፍጠር እንችላለን። እንደዛ ነው ሊሆን የሚችለው። ግን መጀመሪያ በየስቴቱ ያላችሁ ልጆች ኢኒሼቲቭን ሰዱ። ምክንያቱም ምንድነው አሁን እኔ ለምሳሌ ፈጥሬ ዝም ብዬ ኑ ተቀላቀሉኝ ብላችሁ ምን እንደሆነ ታቃላችሁ። ግን በየስቴቱ በሚሆኑበት ጊዜ በመካከላችሁ እምነትና መተሳሰርን ትፈጥራላችሁ። ምክንያቱም ኮሙኒኬት ታረጋላችሁ ማን ምን እንደሆነ ምን ታቃላችሁ። ከዛ የተውጣጣው እንደገና ደግሞ በአገር አቀፍ ይሰራል። የዲሞክራሲ አሰራርም እንደዛ እኮ ነው። ለምሳሌ ሪፕሬዘንታቲቭ ዲሞክራሲ ይባላል። የአቴኑ ደግሞ ፓርቲሲፓንት ዲሞክራሲ ዳይሬክት ፓርቲሲፔሽን ነው። ህብረተሰቡ ያኔ ትንሽ ነው ነበር የአቴን ሁሉም ሰው መጥቶ በመንግስት ውሳኔ በህዝብ ውሳኔ በሚደረጉ ላይ ይመጣ ነበር። አሁን አሜሪካ አይሆንም። ምክንያቱም 250 ሚሊዮን ህዝብ ሊሰበሰብ አይችልም። ተወካዮቹን ነው የሚሰጥ። አሁንም አሰራሩ እንደዛ አይነት አሰራር ነው። እኛም እናደርገው ምንድነው በየስቴቱ የሚተዋወቁት ስብሰባ ይጠራሉ ይወያያሉ ማን እንደማን እንደሆነ ይተዋቃሉ የራሳቸው ኮሚቴ ይፈጥራሉ። ያ ኮሚቴ የፈጠሩት ኮሚቴ ተወካዮች ደግሞ አገር አቀፍ ለምሳሌ በጠቅላላ አሜሪካ አካባቢ ወይም ካናዳን ጨምሮ ይሰሩና የራሳቸው ኮሚቴ ምናምን ያቋቁማሉ። ከዛ በአውስትራሊያ ያሉትም ያደርጋሉ ዩሮፕ ያሉትም ያደርጋል። ከዛ የተውጣጣ ደግሞ አንድ ዓለም አቀፍ ይሆናል። አገር ቤት ካለው እንቅስቃሴ ትልቅ ድጋፍ የሚሰጥ ይሆናል። በዋናነት ግን ትግሉን ማንቀሳቀስ የሚችሉትና ለትግሉ ትልቅ አስተዋጽኦ የሚያደርጉት ውስጥ ያሉት ሰዎች ናቸው። እና ይሄን ካደረግ ለምሳሌ አሁን ብሪሽ እንዳነሳው ይሄን ካደረግ በቂ ፋይናንስ ይኖረናል፣ ሚዲያ ይኖረናል፣ ሳተላይት ቴሌቪዥን ይኖረናል። በቀጥታ አማራ ክልል ሊደርስ የሚችል ሳተላይት ቴሌቪዥን ማቋቋም እንችላለን። እና ይሄንም ገንዘብ ማውጣት ምን ይችላል በእንደዛ አይነት ሲስተም ነው። ፈንድራይዝ እናደርጋለን፣ ቲሸርቶችን እንሸጣለን፣ ካፖችን እንሸጣለን። ብዙ ፈንድራይዚንግ ሜቶድስ አለ። አሁን ምንድነው ኦርጋናይዝ መሆን መቻል አለብን። ያን ካላደረግን ግን ዝም ብሎ የሚደረግ ነው። እኔ ብቻ ወይም ሌላ አንዱ ሰው ወይም የተወሰኑ ሰዎች ሊያረጉት የሚችሉ አይደለም። እና ይሄን ነገር ባካቹ በኃላፊነት በየስቴቱ አሁን ያላችሁ እኔም ታቁኝ እዚህ ያላችሁ ሰዎች በየስቴቱ ያላችሁ ልጆች ውሰዱ። አይ ኖ ብዙ መሰናክል ይገጥማቸዋል እንገራችሁ። አይኖ ብዙ ሰዎች አሉ። ልክ አማራው የአንድነቱን ግሩፕ አፌክት ያደረገ ምናምን ተደርጎ ይቀርባሉ። ያንዳንድ የአንድነት ቡድን ደጋፊዎች አማራውን ይህን ሀሳብ የሚያራምዱ ሰዎችን በጥላቻ ያነሳሉ፣ የሚሳደቡም አሉ። እሱን ተዋቸው፣ ምንም በስድም የሚሆን ነገር የለም። ግን እናንተ ለግድ መሰናክልም ቢፈጠር ያን መሰናክል አልፋችሁ በስቴቱ በየስቴቷችሁ የምትችሉትን ሰው ሰብስቡ፣ እንዲሰበሰብ ግፊት አድርጉ። የማይሰበሰቡትን ተዋቸው። ኤጎ ያለባቸው ምናምን ያለባቸውን ሰው እኛ ምንታገለው የአማራው ህዝብ ነጻነት እንዲያገኝ ፍትህ እንዲያገኝ እንጂ ሌላ ነገር አይደለም። ምንም እንትን የለን። እና ያን ይሄ ኤጎ ያላቸው ፓወር ምናምን የሚያስቡ ሰዎችን ተዋቸው እንገራችሁ። እና በተቻለ መጠን ይሄን ኢኒሼቲቭ እና ይሄን ነገር if it's not bad, if it's not good intention, but if those regional እንትን ይገጥማል ፈተና መግጠሙ አይቀርም። ምክንያቱም አማራ ይደራጅ ሲል ወያኔ ብቻ ሳይሆን ሌሎችም እንዳልኳችሁ የራሳቸው ስልጣን ፈላጊዎች የአማራውን መደራጀት አይፈልጉትም። እና ከዚህ ፈተና መቋቋም መቻል አለባችሁ። ምክንያቱም ይሰቡት እኛ እንኳ እዚህ ነው ያለን ምንም እንትን የለም። አገር ቤቱ ነው እየተገደሉ ወንድሞቻቸው እየተገደሉ ያን እየተቋቋሙ ሰልፍ የሚወጡ የሚዋጉ ልጆች ማየት አለባችሁ። ያን መስዋዕትነት እየከፈሉ ያሉበት ሁኔታ ነው ወንድሞቻችን ያለው። እና ከዛ ተነስተን እኛ ደግሞ ትንሽ ሪስፖንሲቢሊቲ ወስደን በእኛ አካባቢ የሚገኙትን እናንተ ለምሳሌ ቸርች ሲባል እንዴት ነው ሁላችሁ ትሄዳላችሁ? ሰርግ ከተባለ ቴዲ አፍሮ ከመጣ መች ትቀራላችሁ? እኔ ሁሌ ነው ማይኔ እንኳ እጅ አላቅም። ግን ቴዲ አፍሮ ሲመጣ አሁን የሚቀር ሰው የለም። በየአካባቢው ተሰብስቦ ነው ሲሄድ ማየው። ምን ሰርግ ደግሞ ከተባለ የሚቀር ሰው የለም። ያው ልብሱን ገዛዝቶ ይሄዳል ሰው። እንዲያውም ይሄኛው ትንሽ ምላችሁ እዛ ተጫወታችሁ፣ ይህ እኮ ህብረተሰብ ላይ ለውጥ የሚያመጣ ትልቅ ነገር ነው። የሞራል ግዴታ አለብን ይህን ነገር ለማድረግ። እና ለምሳሌ ብዙዎቻችሁ ቸርች ትገናኛላችሁ፣ ቸርች ትገናኝ ይህን ነገር አንሱት እና እንሰባሰብ ብላችሁ መጀመሪያው ስብሰባ እኮ የምታደርጉት ዩ ዶንት ኒድ ቢግ አዳራሽ እኮ አይደለም። የተወሰናችሁ ሰዎች ስታርባክስ ሄዳችሁ መሰባሰብ ትችላላችሁ። የሆነ ቴብል ላይ ይዛችሁ መነጋገር ትችላላችሁ። ሌላም ዝም ብሎ ቦታ ወይም ከአንዱ ግለሰብ ቤት ደግሞ መነጋገር ትችላ ተገናኝታችሁ ስነት ቢግ ዴል ሞል ላይም ሄዳችሁ ቁጭ ብላችሁ መነጋገር ትችላላችሁ።
እና የመጀመሪያው ኮሚደረገው እንደዛ ነው። ከዛ በኋላ ወደ አዳራሽ ምናምን ቁጥር ሲበዛና አዳራሽ ምናምን ስትበሉ የሆነ ኮሚኒቲ እንትን ወይም ሌሎች ቸርቾችም አሉ። አሁን የጥቁር ቸርቾች ብዙ ጊዜ በነጻም ይሰጧቸዋል፣ አዳራሽ ይሰጧቸዋል። እንደዛ አይነት ነገር አለ። ብዙ እንትኖች አሉ እንደዛ አይነት ኮሚኒቲ ሴንተርስ፣ ለምሳሌ ላይብረሪ ራሱ የፐብሊክ ላይብረሪዎች አዳራሽ ይሰጣሉ ይህን ከጠየቃችሁ። እና እንደዚህ አይነት ኢንፎርሜሽን አርጋችሁ ተነጋገሩ። እንዴት ነው የሚደረገው? ምንም እኮ ብዙ ምንትን የለው። ምክንያቱም አሁን ያለው ተጨባጭ ሁኔታ ነው ሊያሰባስባችሁ የሚችለው። እና አማራው ላይ የተደረሰው ግፍ አሁን ስለወደፊቱ ምንድን ነው የሚደረገው? እንዴት ነው አማራው ያለውን ትግል ልንረዳው የምንችለው? ያ ደግሞ አሁን ብቻ አለ፣ ወያኔም ከወደቀ በኋላ ቀጣይ ነው። እርስ በርሳችን የደረሰብንን ችግር ነግሬያችኋለሁ። በአማራው ላይ የተሰራው ግፍ አሁን ብቻ ዝም ብሎ አንድ የሚስተካከል አይምሰላችሁ፣ ብዙ ጊዜ የሚፈጅ በስነ ልቦናው ላይ የተፈጠረው በተለይ በኢኮኖሚ ዲፕሪቬሽን፣ ኢኮኖሚ ተገንጥሎ ህብረተሰቡ ባዶ እንዲሆን ኢቭን በበሽታ በሽተኛ እንዲሆን ያደረጉት ቀላል አይደለም። ያን ነገር እንደገና ለማደስ it takes time። ስለዚህ እናንተ ይህን ነገር ማድረግ አለባችሁ፣ ኃላፊነቱን መውሰድ አለባችሁ። ግን ኃላፊነቱን ሳትወስዱ ቀርታችሁ አይ ሌላ ሰዎች እንዴት አላደረጉም ብሎ ማንሳቱ ይሄ ትክክል አይደለም። ማለት እኔም ጥርት ያልኩ አማራ ቴንክ ዩ ማለት እና ይሄን ነው ማድረግ ያለብን። ሌላው እና ይሄን ነገር ካደረግ እኔም አካባቢ ለምሳሌ ቴክስት የምታረጉ ልጆች ካሉ፣ ብዙ ልጆች ቴክስት ያረጉኛል ሚደው ልጆች ማሉ፣ ጥሩ እኔ ሁሌ መመለስ ዝግጁ ነኝ። ቴክስት አረጋለሁ። አንዳንድ ኢንፎርሜሽን መቀየር ካለን እንቀያየራለን። ምንም ኤኒ ታይም ቴክስት ልታደርጉኝ ትችላላችሁ። እንደገና መደወልን ከቻላችሁ ደግሞ በመሴንጀር ደውላችሁ ልናወራ የምንችልበት ሁኔታ አለ እና እንዴት ማድረግ እንዳለብን እንትን ከፈለጋችሁ ጋይድ ላረጋችሁ እችላለሁ። እና ይህን ነገር ግን ሁሉ ጊዜ መውሰድ ያለብን እኛው ነን። በህይወታችንም ቢሆን በሁሉም ነገር ኃላፊነት መውሰድ አለብን። ይሄ ሪስፖንስብል ዜጋ መሆን አለብን። አሁን ኢትዮጵያ ውስጥ ትልቁ ፕሮብለም ሪስፖንሲቢሊቲ እና አካውንታቢሊቲ ስለሌለን፣ ማንም ሰው ሪስፖንሲብል አይደለም ለህብረተሰቡ። ሁሉም ሰው የገባው ይዘርፋል። ምክንያቱም አሁን እንደዚ አይነት ካልቸር ነው፣ ዘርፈህ ሂድ በቃ። ምክንያቱም ትግሬዎቹ ወያኔዎቹ ኢትዮጵያ እንደ ኢትዮጵያ አያት፣ በቃ የጠላት እንትናት የፈለገ ሰው የዘርፋታል፣ መጫወቻ ያደርጋታል። በሙሉ ህዝቡ ትግሬው ዘራፊ ነው። እና ያን ነገር ነው ለማዳን እኛ የጠፋችና የተጎሳቆለች የደከመች ሀገር ለማዳን ነው እኛ የምንታገለው። ኢቭን የኢትዮጵያን ህብረተሰብ እስከ ሶስት ጀኔሬሽን መክፈል የማይችለውን እዳ ወያኔ ኦልሬዲ አስገብቷል። IMF እና ወርልድ ባንክ ስንት ብር ሰጥቷቸዋል። ያን የሚከፍለው የኢትዮጵያ ህዝብ እስከሚቀጥለው ጀኔሬሽን። እና ያን ሁላ ማሰብ አለባችሁና የተጣለው እዳ ቀላል አይደለም። አዎ ዋናው ምንድነው አቻሚለው የሰጠው እንትን በጣም ኤቪደንስ ቤዝድ ነው፣ ትልቅ ነገር ነው። ምክንያቱም ኦሮሞዎች ያው ወያኔ በፈጠረላቸው ታሪክ የፈጠራ ወሬ ያወራሉ። በጣም የሚገርም አይነት ፈጠራ። ኦሮሞን መሀይም ያደረገው አማራ ነው ይላል። ልንገራችሁ፣ ወለጋ ውስጥ 5 እና 6 ሀይ ስኩል እያለ ጎንደር 2 ብቻ ነው ነበር። መቀሌ 7 ሀይ ስኩል እያለ ጎንደር 2 ብቻ ነው ነበር። ጎጃምም እንደዚሁ። ባህር ዳር እንደ ደብረ ማርቆስ ነው ነበር። እንግዲህ ይህን ነው ጨቆ ነው የሚባል ከመሀይምነት መሀይም እንድንሆን አደረጉን ይላል። እና ለእነሱ በጠቅላላ ይህ ነው። ለሁሉም ውድቀታቸው እነሱ ኃላፊነት አይወስዱም። አማራ ብቻ ነው ዝናብ እንዳይዘንብ ያደረገው አማራ ነው ከእግዚአብሔር ጋር ተላሉ ሳይሉ አይቀሩም። ነንሰንስ የሆነ ነገር ነው። ይሄን ነው እኛ መጋፈጥ። መሳይ ከበደ የምትሉት ይሄ ራሱ ፊሎሶፊ ፕሮፌሰር የነበረ አዲስ አበባ ዩኒቨርሲቲ አሁን ኦሃዮ ስቴት ያስተምራል። እሱ ራሱ ብዙ ነገር እኔ ስለ ግለሰብ ከምነግራችሁ እሱ ብዙ ነገር ጽፏል ስለ አማራ። ግን የራሱን ፐርሰናል እንትን ብታዩት የተማሩ ተማሪዎችን ጠይቋቸው። ለጎበዝ ተማሪ ሲ ነው ምሰጥ፣ ለማርክስ ኤ፣ ለእኔ ቢ ይል የነበረ ሰው። እዚህ አይነት የራሳቸውን እንኳ የዲሞክራሲ ባህል የማያውቁ ሰዎች ናቸው እንግዲህ ስለ ዲሞክራሲ ሊነግሩ የሚፈልጉ ሰዎች። ፒኤችዲ ስላላቸው አይደለም
እዚህ ሀገር ማንንም ሰው ፒኤችዲ ያመጣል እንገራችሁ ይፈልገ ዘዝ ምለት ወርዴ እድሜው መቁጠር ነው እንጂ አድቫይዘሩ ነው ሊያጽፋችሁ እኔ የተማረሱ መናቂ አይደለም ግን ያን ያህል ደሞ እንትን ልትሉት አይደለም ለማለት ያህል ይሄ ብዙም እንትን ሚል ነገር አይደለም እና ይሄን የውሸት ፕሮፖጋንዳ ሚነዙትን ሰዎች we have to challenge them ልክልካቸው መንገር ያስፈልጋል ምንም ስለዚህ እናንተ እንትን አትበሉ አሁንኛ ልናደርገው ምን ይችላል ምንድነው እኛ ራሳችን በማጠናከር ነው ማተኮር ያለብን ይሄ አንዳንድ የበሬ ወለደ ታሪክ የሚጽፉትን ሰዎች በተቻለ መጠን በተገኘ ቦታ እናጋልጣቸዋል ይሄን ከማድረግ ደግሞ እኛ ወደ ኋላ አንልም ይሄን እናደርጋለን ግን በተቻለ መጠን ሌሎቻችን መደራጀት መቻል አለብን በየስቴቱ ተደራጁ አገር ቤት ያለው ትግል ጥሩ ነው ምክንያቱም የኛ ህዝብ ቆርጧል ካሁን በኋላ ግማኑን ለወያኔ ላጥፍ ቆርጧል ትግሉ ካሁን በኋላ ልንገራችሁ በእኛ አገር አባባል ደም ተጋብተናል ማለት ነው እና በተለይ በየስቴቱ ኃላፊነት ወስዳችሁ ይሄን ነገር መጀመር አለባችሁ ሊሻን ጎንደር ጀግና ነው ይችላል ያ እና ዋናው ግን አሁን በተለይ አገር ቤት ያደረሉት እንቅስቃሴ እየተደረገ ያለው ጠንካራ እንቅስቃሴ ነው ያለው ያለ ሚቆስሉ ልጆች አሉ ገንዘብ ያስፈልጋቸዋል ጥይት ያስፈልጋቸዋል የሞራል ድጋፍ ሁሉ ያስፈልጋቸዋል ሚዲያ ለምሳሌ አሁን የሞረሽ መኖር ራሱ ተሰምቶ ብዙዎች እንዲሰሙት ተደርጓል እሱ ጥሩ ነው አሁን ደግሞ እኛ ጠንከር ብለን ደግሞ በየስቴቱ አቋቁመን ሚዲያ ይሄ ሳተላይት ቴሌቪዥን መክፈት ከቻለን ደግሞ ድሉ አንድም ይጫወት ቪዲዮ የደን ትግሉም ይሆነው ስለዚህ ሁሉም አማራ ለአማራ ያገባኛል ሚል አማራ እንዲድን የሚፈልግ ካለ በየስቴታቹ ኢኒሼቲቭን ወስዳቹ ኮሚቴ አቋቁሙ ሳፖርቲንግ ኮሚቴ ያ ሳፖርቲንግ ኮሚቴ ነው እንግዲህ በየስቴቱ ተቋቋመው በአጠቅላላ በአሜሪካ እና አድርግና ካናዳን ጨምሮ ከዛ አውሮፓ እንትን እስራኤልም አሉ አውስትራሊያም አሉ ይሄንን አድርገን ትልቅ በአለም አቀፍ ደረጃ የአማራ ሰፖርቲቭ ኮሚቴ እናደርጋለን እዛ በኋላ ድርጅቶች ሊሰሩ የሚችሉትም ከድርጅቶቹ ማብሮ የሚሰሩ ካሉ አብሮ ሊሰሩ ይችላሉ ድርጅቶቹ እንዳሉ ሊቀጥሉ ይችላሉ ለምሳሌ የተቋቋሙ ድርጅቶች አሉ አሁን እንደነ ቤት አማራ እንደሌሎችም ድርጅቶች አሉ እነሱም አብሮ በጋራ ሊሰሩ የሚችሉበትን ሁኔታ እናደርጋለን ግን ዋናው ምንድነው በየስቴቱ የሚቋቋመው ሰፖርቲቭ ኮሚቴ ግን ትልቁ አድቫንቴጁ ምንድነው በአማራው መካከል መተዋወቅ እና መተሳሰር እንዲኖር ይረዳል ምክንያቱም ብዙ አማራ አይተዋወቅ እንደገና ደግሞ አሁን በአሜሪካ ሀገር ያለው በቸርች አካባቢ ብዙ ግጭት የተፈጠረ ነገር አለ እሱን ማስተካከል የምትችሉበት በተለይ በአማራው አካባቢ እርስ በርሳችሁ ተከፋፍላችሁ ያላችሁ ሪጅን ለምሳሌ ሸዋ ምናምን ያላችሁ ጎንደር ምናምን ይለው እሱን ነገር መታረም የሚችልበት ሁኔታ መፍጠር እንችላለን እንደዛ አይነት ኢኒሼቲቭን መውሰድ ያለባችሁ እንግዲህ እንትኖች ናችሁ ወጣት የአማራ ተወላጆች ናችሁ እንደገና ሌላ ደግሞ በእድሜ ተለቅ ያሉትን ደግሞ የነሱን ምክር ደግሞ መስማት ጥሩ ነው ብዙ ጊዜ አንዳንድ ጊዜ ትግሉን ለእኛ ተውት ምናምን የሚለው ነገር እስቱ ማይሰራ ነገር እንገራችሁ ሁልጊዜ ሰዎች መብሰል የሚችሉት በትምህርት አይደለም ትምህርት ቀለም ሄደህ መሸምደን ኤ ማምጣት ያ ለሰዎች አዋቂም ሊያረጋቸው አይችልም ሰዎች አዋቂ የሚሆኑት በተመክሮ ነው ስቲል ፒኤችዲ ኑሯቸው እንደ ሶስተኛ ክፍል የሚያስቡ ሰዎች አሉ እና እንደዛ ጋራንት አይደለም ወይም አዋቂ ለመሆን ስለዚህ አንዳንድ ጊዜ የሰዎችን ምክር መስማት በተለይ ከአንድ ጭንቅላት ሁለት ከሁለት ሶስት ከሶስት አራት መሆኑን ማወቅ አለባቸው ለዛ ነው ብዙ ጊዜ ስብሰባዎችና ኦፕን መድረኮች መጠራት ያለባቸው ሐሳቦች እንዲጋጩ እና የተሻሉ ሐሳቦች ተጨምቆ ሊወጡ የሚችሉበት ሁኔታ ለመፍጠር ያን ነው ስለዚህ እንደዛ አይነት ነገር ማካሄድ ጥሩ ነው እና የማንንም ሐሳብ አይናቅ እንደዛ የመናቅ ሐሳብ ያለባችሁ ሰዎችና ትንሽኛ የተሻልነን ብላችሁ የምታስቡ ሰዎች እንደዛ አይነት አካሄድ አይጠቅም ምክንያቱም ያምባገነኖች አካሄድ ነው አውቃለሁ ባይነት ትልቅ ችግር ነው ስለዚህ ايه نونجدي ا تا
ታደሰ ግለን ዛሬ ምን ነው በዳግማዊ ማህድ ስብሰባ ዳግማዊ ማህድ ጋር እንትን እኔ አንደኛ ሜምበር ማይደለሁም ሁለተኛ እንትን ነበረኝ ከአባይ ቲብ ጋር ኢንተርቪው ስለነበረኝ ያን ነበር ሳካሃድ የነበረው እና ግን ያው ሲያትል በኖቬምበር 6 ያው ኮንፈረንስ ዲስከሽን ኦፕን መድረክ ስላለ ያው ዲስከሽን ኮንፈረንስም ስለሚሆን በዛ ብዙ ሰዎች ይገኛሉ እኛም እኔም ግራስ ይገኛለሁ እና በዛ ተሰፊ ውይይት እናካሄዳለን አው ሀራምቤ ዱ ዩ ኖ ዳት ኦሮሞ ሃድ 3 ሚቲንግ ያ እሱን ነው ሚቲንግ መኖሩ ጥሩ ነው እኛም ኮ ትንሽ ቢዚ ስለሆንኩ ነው እንጂ ሜሪላንድ አካባቢ ልናደርጋ አስበናል ዘ ሞስት ፕሮባብሊ ዘ ኢንድ ኦፍ ኖቬምበር ነው የሚሆነው አሁን አዳራሹን እንትንላለን ያኔ ነግራቸዋለሁ በተቻለ መጠን ዛካ ያላችሁ ልጆች ትገኙና ያው ሰፋ ያለው ውይይት እናካሄዳለን ሊሻን ኦሮሞ ኢዝ ናት ማጆሪቲ ያ እሱ ነገር ምክንያቱም ቀድም አያሌው ያነሳው ነገር አለ በ1974 አማራ 10 ሚሊዮን ኦሮሞ 7 ሚሊዮን ነበር ከዛ አሁን ግን የኦሮሞ ቁጥር እንዲጨምርና የአማራ ቁጥር እንዲቀነስ ተደርጓል እንደዛ አይነት ነገሮች ያው የወያኔ ስታቲስቲክስ ስለሆነ ሚታመን አይደለም እና አማራው ማጆሪቲም ሊሆን የሚችልበት ሁኔታ ሊኖር ይችላል ይሄ እርግጠኛ ነኝ እና ያ ሊሆን የሚችለው የታወቀ ትክክለኛ ቁጥር ሊኖረው የሚችለው ነጻ ጋቨርንመንት እና ፌር የሆነ ጋቨርናንስ ሲኖር ሰዎች ያለምንም መሸማቀቅ ዳታዎች በትክክል ይሰበሰባሉ አሁን ግን ወያኔ ያው ራሱን እንዲያመቸውና አማራን እንዲያዋርድ አማራን እንዲያኳስስ የሚሰራው ስለሆነ ይሄ እውነት ሊባል እስካሁን ድረስ የተደረጉት ወያኔ የሚያቀርባቸው ዳታዎች በሙሉ ውሸት ናቸው ምንም እውነት የለውም የወያኔ ምክንያቱም ሁልጊዜ የሚደረገው አማራን ለመጉዳት አማራን ለማዳከም አማራን ለማጥፋት የሚደረግ ሴራ እና ይሄ አሁን በኢትዮጵያ ውስጥ የተደረገው ቁጥርም ስተት ነው ትክክለኛ አይደለም እና ይሄን ነገር ማሰብ አለባችሁ ዋናው ምንድነው ወደዛ ቦታ የሚወስደን መንገድ አጠናክረን ወያኔን ከስሩ መንግለን ጥለን ከዛ በኋላ በትክክል የሚደረጉ ነገሮች በግልጽ ህብረተሰቡ የሚያያቸው የማይደበቁ ወይም አንድ ቡድን ያልተቆጣጣራቸው ነገሮች በሚሰሩበት ጊዜ እንቀበላለን አው አሁን ሊሻን እንዳለው ፌር የሆነ ሲስተም በሚኖርበት ጊዜ የሚሰሩ ነገሮች ፌር ናቸው ምክንያቱም ከህዝብ የተደበቀ አይደለም ሁሉም የሚያቀው ነው ምንም ነገር የለም አሁን አሜሪካ ነገር እንደሚደረገው ግን እንደ ወያኔ አንደኛ ውሸት ነው ህዝብ አልተቆጠረም ወያኔ ግን እንኳን ለዛ ገንዘብ ሊያወጣ ያ ወያኔ በሌብነት የተካነ እንትን ነው እንኳን ለእንደዛ አይነት ገንዘብ አወጣም ብሎ የራሱን የውሸት ዳታ ነው የሚሰበስበው ሁሉንም ነገር ላይ እና አገሪቱም እኮ 11% አደገች የተባለች በወያኔ ውሸት እንደሆነ ማወቅ አለባችሁ እንግዲህ ኢኮኖሚ አደገ ሲራፍ ሰምታችሁ አጣቁ ወያኔ በሰረቀው ገንዘብና በኢትዮጵያ ህዝብ እርዳታ በሰበሰበው ግን ፎቅ ስላቆመ ኢትዮጵያ አድጋለች ኑ ተመልከቱ የኛን ፎቅ ያሉ ያሾፉ ነበር እና ያን ነገር እንግዲህ እናደርጋለን ሌላው አው ሰለሞን ቦጋለ የነጻነት የሚባል ነገር የለም ያ የሚዋጉት አሁን የነጻነት ኃይሎች ብለው የሚያቀርቡት ነኢሳት ያ የሚዋጉት የጎንደርና የጎጃም ገበሬዎች ናቸው ገበሬዎች ብቻ ሳይሆን ተማሪዎችም አሉ ወጣቱም ጆይን ያደረገ ነው በተለይ የጎንደር አካባቢም ጎጃም አካባቢ የተዋጉ ያሉበት ሁኔታ ነው ያለው እና ያው የገበሬው እንቅስቃሴ ነው የህዝብ እንቅስቃሴ ልበለው እና ሊሻ እንዳለው ያው እንግዲህ ከወያኔ በኋላ ሊቋቋም የሚችለው ስርዓት ሪፕሬዘንቲቲቭ ዲሞክራሲ ነው ሊሆን የሚችለው የጋራ መንግስት መፍጠር ነው እንደዛ እና ህብረተሰቡ የተቀበላቸው ፌር የምንላቸው ገቨርነንስ ምክንያቱም ሁሉም ኢትዮጵያዊ እኩል የሚታይበት ሜሪት ቫልዩ ሊኖር የሚችልበት ሁሉም በየችሎታው ሊመደብ የሚችልበት ስርዓት በሚኖርበት ጊዜ የሚሰሩ ነገሮች ትክክለኛ ይሆናሉ ትክክለኛ ካልሆኑ ደግሞ ነፃ ሚዲያ ስለሚኖር እነዛ ይሞገታሉ ይጋለጣሉ ይሄ አይነት አሰራር እንዲኖር ነው ለዛ ነው ካሁን ጀምራችሁ ግለሰብ አታምልኩ ግለሰቦች ተአምር አይሰሩም ተአምር የሚሰራ ህብረተሰብ ብቻ ህዝብ ብቻ ነው ግለሰቦች የህብረተሰቡ አካል ናቸው እና ግለሰብ አምላኪነት ያለባችሁ ወይም አንድ ድርጅት ብቻ ነው ወደ ፕሮሚስ ላንድ የሚወስደን ብላችሁ የምታስቡ ሰዎች ስህተት ነው ያን ሊያደርግ የሚችለው ህዝብ ነው የህዝብ የበላይነትን የህዝብ ወሳኝነትን መቀበል መቻል አለባችሁ ነው የምንለው እና አሁንም በአማራው አካባቢም አማራው ይደራጅ በሚንልበት ጊዜ የአማራው ህዝብ የራሱን እድል መወሰን የሚችልበት ራሱን መከላከል የሚችልበትን ሁኔታ ማደላደል እንዲችል ነው እንጂ ሌላ ምንም አይነት እንትን ተልእኮ ከኋላ የለውም ስለዚህ
አሁንም እንደገና ደግሞ አለው እንግዲህ ከዛሬ አሁን ያቀረብኩትን የሚሰሩ ስራዎችን በየስቴቱ ሊቋቋሙ የሚችሉ አስተባባሪ ኮሚቴዎችን ወይ የድጋፍ ኮሚቴዎችን ያው ሲያትል እንግዲህ ያሉ ልጆችን ያሳውን እነሱን ጠይቋቸው አያሌው እንደዛ ያያለ ነው መጠየቅ ነው እኔም ጠይቄል ነግራችሁ ይችላል ነው ተመልሳችሁ ከጠይቃችሁ እንደገና እኔ እነሱንም ጠይቃቸዋለሁ ምንም ያው ዋናው ምንድነው እሱ ነው ኮሙኒኬሽኑን ዲቨሎፕ ማድረግ አለብን መነጋገር መቻል አለብን ዝም ብሎ በኋላ ጋሲፕ ከመደራረግ just be open እኛን እኔም ዛያሌው ማለ ሌሎችም አሉ ብዙ አሁን ዛሬ ለምሳሌ የመላው አማራ መቶ ሰፊው አማራ መቶ ጥሩንትን ነው የተናገረው ምክንያቱም ብዙ ሽምብር ነው የተለቀቀባቸው አንድ ጊዜ ወያኔን ያቋቋማቸው ሻቢያን ያቋቋማቸው ነግ ነው ምናም የሚለው ነገር አሁን ግልጽ ልጽ አርጎ እንግዲህ እንትን ብሎታል ምክንያቱም በሰፊው በቤት አማራ ስም ብዙ የሚጽፉ ሰዎች ትግሬዎቹ ይጽፋሉ ራሳቸው ወያኔዎቹ ነጻ መንግስናን ኢትዮጵያ ገደል ትግባ ምናን እይ ቅድም አይታችኋል ኢትዮጵያ ገደል ትግባ ሚል ነገር አይተናል ምናም ስለው ሌላ ሰው ሊሆን ይችላል በእነሱ ግን የለም እንግዲህ ተመልከቱ ምን ያህል ውጅምብር እንደሚፈጠር እና ቤተ አማራን ለማስጠላት ከፍተኛ ካምፔን ተደርጓል እና እንደዛ ነገር ስህተት ነው እና ለዛ ነው እኔ አሁን ኦፕነስ በሁላችን እንዲ ነው እኔም ራሴ ቤተ አማራዎች ማናችሁ ብዬ አንዴ ጽፌ ነበር አይታችሁ ምክንያቱም ሁሉ ጊዜ ይሄ ኦፕነስ በሚኖርበት ጊዜ ኮንፊዥኑን ያጠፋዋል መጠራጠር እንዳይኖር ያደርጋል ግን ሁሉ ጊዜ ተደብቆ የሚሰራ ነገር ከሆነ የኢትዮጵያ ህዝብ ብዙ ጊዜ ቢትሬይ ተደርጓል ልንገራችሁ ብዙ ቢትሬይ ተደርጓል በነ ኢሃፓ በነ መኢሶን በሌሎችም ድርጅቶች ቢትሬይ ተደርጓል እና ያ ነገር ያጠራጥረዋል ድርጅት ጠልቶ አይደለም ግን ድርጅቶች እነማን ናችሁ እንዴት ነው የሚሆነው ኦፕን መድረክ ብዙ ጊዜ ነው ራጂ ምገፋው ከዛ አንጻር ነው ድርጅት አቋቁማችሁ ኑ ቅረቡን ከማለት ሌትስ ኦፕን ዘ ፎረም እና ሌትስ ዲስከስ አባውት እንደዛ ነው ማድረግ ያለብን እና አሁን ሲያትል የሚደረገው ኖቨምበር 6 ጥሩ ጅማሮ ነው ይሄ ጅማሮ በተለያየ ስቴቶች የሚደረግ አሁን ያላችሁ ልጆች በተለያየ ስቴት ያላችሁ ልጆች ኢኒሼቲቭን ወስዳችሁ መጀመር መቻል አለብን ሹር መጀመሪያ በመጀመሩበት ጊዜ ችግር ይገጥማቸዋል በተለይ የአንድነት ኃይሎች የአማራ መደራጀት ለምን እንደሚከነከናቸው አይገባኝም እነዚህ አይነት ሰዎች እንደውም የአማራ ተወላጅ የሆኑ ሰዎች ናቸው ደግሞ የሚብሱት ብዙም ይሚሉ ይችላል ግን እነሱን ጀስት ኢግኖር እናንተ የምትችሉትን አድርጉ አምስትም ስድስትም ሁኑ አም ሹር ሌላው አማራ ጆይ እንደሚያደርጋችሁ እናቃለን ምክንያቱም በአማራ ላይ የደረሰው ግፍ ያልከነከነው አማራ የለም እና ያን ማስረዳት መቻል አለብን ያን ነገር በሰፊው መስራት አለብን ይሄን ልናደርግ ምን ይችላል ደግሞ ያንድ ሰው ወይም የኔ ኃላፊነት ወይም ያያሌ ወይም የሌሎቹ የሰፊው አማራ ወይም የሌሎቹ አይደለም የሁላችን ነው እንደ አማራ አማራን ለማዳን የምንችለውን ማድረግ አለብን ትንሽም ድንጋይ ወሩሩ ትልቅ ማውጡ በመዋጮም ቢሆን 20 ብር ማውጡ 10 100 ሚያውጥ ይፈልግ ያን ነገር ግን ዋናው ትልቁ ምንድነው መደራጀት ትልቁ እሱ ነው ፓወር ኮሙኒኬሽን ደግሞ ኮሙኒኬት ማድረግ አለብን እርስ በርሳችን መተዋወቅ መቻል አለብን እነማንን ምን ነው የምናደርገው በግልጽ እሱ ነው ይሄ ከሆነ በመሃላችን መተማመን ይኖራል እና ምናቋቁመው ሳፖርቲቭ ግሩፕ ሊያድግ ይችላል ግን ዝም ብሎ በድብቅ ሃይ ዳዊት በድብቅ የሚሰሩ ነገሮች ብዙውን ሰው እዚህ በፊትም ዲዛፖይንት ለህዝባችን በተለያየ ድርጅቶች ብዙ ዲዛፖይንት ስለሆነ ጥርጣሬ ያመጣል እና ዛሬ እንደ ኤግዛምፕል የምታዩት አሁን የነ ቤተ አማራ ወጥቶ ቸርማን ወጥቶ ግልጽ የሆነ የቤተ አማራን አቋም ማስቀመጡ አሁን ትልቁ እንትን አስገልሏል ይሄ መጠራጠር እና ካሁን በኋላ ቤተ አማራዎች እነማን እንደሆኑ አቋማቸው ምንድነው ምንድነው የሚያደርጉት ምንድነው የሚፈልጉት አይቲንክ ያስቀመጠው መሰለኝ ለወደፊቱም በውይይት ስለሚመጣ አይቲንክ በሚቀጥለው እንግዲህ ወደ ሲያትልም ሳይሄድ አይቀርም በእንደዛ ሌሎችም ልጆች ይኖራሉ የነሱ ተወካዮች በዛ ላይ ሰፋ ያለ ውይይትም እናረግ እንችላለን Ethiopia and he was a blue dressing teacher he used to say exactly what you stated he was my thank you Ethiopia and yen hi maskalu
እና ይሄን ነው እንግዲህ እናደርገው የምንችለው እንደዚህ አይነት ነገሮችን በግልጽ የተነጋገር መወያየት መቻል አለብን። በምን ንጋገርበት ጊዜ ነው ደሞ በአማራው ላይ የተደረሰውን ችግር አንደርስታንድ እናደርገው ምክንያቱም ኢንፎርሜሽን መቀየር መቻል አለብን። ያ እንግዲህ ዩኒቨርሲቲ ውስጥ መገርሳና ሀጎስ ለሚባል ስም የተመረጠ ኤፒሰት ነበር። ያ ትልቁ ምንድነው እንዳልኳችሁ ነው ወያኔ ሆነ እና የኦሮሞ እና ኦነግ የአማራውን ስም ለማጥፋት ያልተጠቀሙበት ነገር የለም። እኔ ንገራችሁ አንድ የኦሮሞ ተወላጅ አግኝቼ ድሮ ሬዚደንት ያለው ገና ኬሚስትሪ ፒኤችዲን እየሰራ ነበርና የሆነች አማራ ልጅ አግብቶ ነበር እና ተፋቶ መጥቶ እዛ ባጋጣሚ እንዴ ስናወራ አማራ ነኝ አልኩት። አማራ ነኝ ስለው እናንተ አማሮች እኮ ነው እንደዚህ አማራ መስታግቼ እናቲቱ ናት እንዴት ከዚህ ጋር ዘራችን ተቀላቀያለሽ ምናምን መቼም ፈጥሮ ብዙ ነገር ነገር እኔ ነገርኩት። በደርግ ምልክ በኃይለ ሥላሴ ጊዜ ቢሆን ብትለኝ አምናለሁ በደርግ ጊዜ ግን አይ ዶንት ቲንክ ሶ እንደዚህ አይነት ነገር አላም። በተለይ ደግሞ ልጅ ሶስት ልጅ ወልዶ ሶስት ልጅ እስክትወልድ ምን ተጠብቅ ነበር እንደዛ ካሉ ከመጀመሪያው እና ይሄ ዝም ብሎ በተራ ነገር ተራ የሆነ ነገር ማጥላላት ይዘውታል እና ይሄ እንደዚህ አይነት ከተልካሻ የሆነ አስተሳሰብ ብዙም መቀበሉ አያስፈልግም። ያን ነገር ምን በየተከታተልኛ ሪፊት ማረግ አለብን። ያ የጎንደር ማህበርን አንስቸዋለሁ የጎንጃ ማህበርን አንስቸዋለሁ ያው እንደሱ እንደ ማህበር መቋቋሙ ጥሩ ነው ምክንያቱም ቅድም እንዳነሳውላችሁ የአይሁዳውያን ለምሳሌ በዚህ ሀገር ወደ 400 ድርጅት አላቸው እና ድርጅቶች አዝ ሎንጋስ ህብረተሰቡን እስከረዱና የህብረተሰቡን ለውጥ የሚፈልጉ እንዳጋጅ ሆኖ የሚቆሙ ከሆነ የድርጅቶች መኖር ጥፋት አይደለም። ምክንያቱም እኛ ይሄ ዱዋል ሜምበርሺፕ የሚሉት አለ እዛም ድርጅቱ ነው የአማራም ሳፖርቲም ኮሚቴ ሜምበር ያ ሳፖርቲ ግሩፕ ሜምበር ሊሆን ይችላል እና ብዙም እንትን ነገር አይደለም። ዋናው በመስማማት የሚሰራ ነገር ስለሆነ እነሱም አላማቸው ያው ህብረተሰቡ ላይ ለውጥ ለማምጣት ነው ህብረተሰቡ ለመርዳት ነው ሌላ እንትን የላቸው የሚያመጡት ነገር የላቸው። ማዝሎንጋስኛ የውያኔ ተቀጥላስ ካልሆነ ጊዜ ድረስ ብዙ እንትኖች መቋቋም መቻላቸው ጥሩ ነው። በፕሮፌሽንም ቢሆን ሴቶች ማህበርም ቢሆን የወጣቶች ማህበርም እንደዚህ አይነት ነገሮች ቢቋቋሙ ጥሩ ነው የሚሆነው እና በዛ ላይ እንደመጥፎ አትዩት። እንዲያውም ደጉ ተመንደጉ የሚያሰኝ ነገር ነው የሚሆነው እና ስለዚህ ልናደርገው እንዳልኳችሁ ይሄን የአማራ እንትን ራሳችሁ እንትን ማድረግ አለብን ኃላፊነቱን ወስደን በየስቴቱ ማቋቋም መቻል አለብን። ከዛ በጠቅላላ አሜሪካ እንዳልኳችሁ ካናዳ ምናምን እንደዚህ አይነት ነገሮችን መስራት መቻል አለብን። እኛውንን ኃላፊነቱን መውሰድ ከቻል ወያኔን ማንበርከክ እንችላለን። ወያኔ አቅም የለውም ለአሁን ለጊዜው ጠንካራ ቢሆንም ከኛ የበለጠ ጠንካራ ሊሆን አይችልም ምክንያቱም አማራው ፖቴንሻል አለው ፖቴንሻላችን መጠቀም አልቻለም። ዳትስ ዘ ፕሮብለም። እኛ ፖቴንሻል አለን አዝ አን ኢንዲቪዥዋል ግን ያን ፖቴንሻል በማህበረሰብ በግሩፕ መጠቀም አልቻለም። ያን ነው ትልቁ እኛ ነው ጎደል። ምክንያቱም እኛ ሌሎች እንዲያደርጉት ነው የምንፈልገው እንደውም ለሌሎች ተሸካሚ ሆነን ሌሎችን ለስልጣን ማብቃት የተለመደ ባህሪ ሆኖን አሉ። ምሳሌ አይታችሁ ከሆነ የአማራውን መድራጀት በከፍተኛው ነው የሚቃወሙት የአማራ ተወላጆች ግን የአንድነት ግሩፕ አባል ነን የሚሉት ናቸው። እና አማራው ራሱን ተከላክሎ ከጥቃት መዳን ምን ችግር አለው? ያንን ድርጅቶችም አይኑሩ አላለም። አሁንኛ የአማራ ሰፖርቲቭ ኮሚቴ ቋቋም ወይም ግሩፕ ይቋቋም ስንል የአንድነት ድርጅቶች አይኑሩ አላለም ሊኖሩ ይችላሉ። ለዛም ነው የምነግራችሁ ዱዋል ሜምበርሺፕ የሚሉት ዱዋል አይደንቲቲ ምናምን የሚሉት ነገሮች ይሰራሉ። ከአንድ ነው ሜምበሩ ነው እንደዛ ሊያደርጉ ይችላሉ። ግን ዋናው አማራው የአማራን ችግር አድሬስ ሊያደርግና የአማራውን ከጥቃት ሊከላከል የሚችል ጠንከር ያለ ድርጅት ያስፈልገዋል። ሰፖርቲቭ እዚህ ውጭም ሰፖርቲቭ ግሩፕ ያስፈልገዋል። ያን ነገር ለማድረግ ምን ያግዳል? ለነሱ ምንም እንትን ሊያመጣ አይኖ ለነሱ ብዙ የአማራ
ተወላጅ ሜምበርስ ለሚሆነ ሰፖርት ለሚያረጋቸው ያን እናቃለን ከሚል የራሳቸውን ጥቅም ከማስጠበቅ አንጻር ነው የህብረት ሰቡን ያማራን ችግር አላዩት ስለነሱ they don't care እነሱ የማይያዩት ምንድነው የራሳቸውን የራሳቸው ድርጅት ጠንካራ ሆኖ ሂዶ sultaan ሲወጡ የማይያዩ አሉ። ያ አይደለም ደሙ የኛ ደሙ የsultaan ጥያቄ አይደለም። እንትልቁ ምንድነው አማራን የማዳን ነው ራስን የማዳን ጥያቄ ነው። አማራው ከዚህ ጥቃት ከተበየነበት ጥቃትና በውሸት ፎርጅ ተደርጎ በተጻፈ ሂስትሪ መወንጀል የለበትም። ትክክለኛው ወጥቶ አማራው ጥላቶቹን ማስወገድ መቻል አለበት። ያን ደሞ ለማድረግ አማራው መደራጀት አለበት። ዛትስ ሲምፕል ቲንግ ይሄ ራስን የማዳን እንትን ነው። ሰልፍ ፕሮቴክሽን አይነት ነገር ነውና ይሄን ነገር ማድረጉ ለነሱ አይ ኖ ቴንክ ዩ ሊሻ ለነሱ የሚያዩት ምንድነው ያ ከድርጅታቸው ያለው ወጣው ወደ አማራው ተቀላቅለው የነሱ ድርጅት ሲዳከምና እነሱ ያሰቡት ሊደርሱበት ያሰቡት ነገር እንቅፋት ይገጥመዋል ከሚል ግለኝነት መሰረት ያደረገ አሳሰብ ይሄን ቴንክ ዩ እና ይሄ ነው እነሱ የሚቃወሙት እና ይሄ አግባብ አይደል። እኛ ደግሞ የምንለው ምንድነው ከነሱ የሰጣን ወይ የሆነ አልቲሜት ጎል አላችሁ ከዛ ይልቅ የህብረተሰቡ ህሉና ይቀድማ። ስለዚህ ህብረተሰባችን ከአንጃበበበት የሞት አደጋና የግድያ አደጋ መዳን የሚችለው ራሱን አደራጅቶ ነው ነው የኛ አከራካሪ እንትን እና ከዛ በኋላ ያሰሩ የሚችሉት አማራን ለመገንጠል በወያኔ መንገድ መሄድና በወያኔ መንገድ አይደለም። እኛ የአማራን ትልቅነት አልሰበክንም ወይ ማማራን እንደ እስራኤል እናረጋታለን አላልንም ወያኔዎች እንደማያረጉ ያማ ኢትዮጵያን ህዝብ አልዘረፍንም የመዝረፍን ፕላን የለንም። እኛ ምንድን ምን ነው ኢትዮጵያ ውስጥ ፌር የሆነ ጋቨርናንስ ሁሉም ዜጎች በኢትዮጵያዊነታቸው እኩል የሚታዩበት የህግ የበላይነት የሰፈረበት ህገ መንግስት ንጉስ የሚሆንበት ግለሰቦች ሳይሆኑ ወይም ግሩፖች ሳይሆኑ ህገ መንግስቱ ራሱ ንጉስ የሚሆንበት ሁሉም ሰው አካውንታብል ሊሆን የሚችልበት ህብረተሰብ ደግሞ ያለምንም ተጽኖ መሪዎችን መምረጥ ብቻ ሳይሆን በሚያጠፉበት ጊዜ ደግሞ ማስወረድ የሚችልበት ስርዓት መፍጠር መቻል አለበት። ያ ነው ትልቁ እንትን። ያን ማይስማማ ካለ የራስ ጉዳይ ነው ዲክቴተር ሊሆን የሚፈልግ ሰው ብቻ ነው እና አላማው ይሄ ነው ዋን። ስለዚህ እንግዲህ ወገኖች የምናደርገው አሁን ወደዚህ ወደ መጨረሻ ያካባቢ ነኝ እና ብዙ ጊዜ አንዳንድ ጊዜ ብዙ ነገር ያወሩ ኢንቲሚዴት ሊያረጋጉ የሚሞክሩ ነገር አለ በዛ ኢንቲሚዴት አቱ የኛ ክሊር የሆነ አቋም ነው ያለው። ምክንያቱም ነፍስን የማዳን ህብረተሰብን የማዳን ነው። ምክንያቱም ወያኔ በግልጽ አማራውን ከቻልኩ አጠፋለሁ ካልቻልኩ ደግሞ አዳክሜ እንዳንሰራራ ግርግ ይገዛዋለሁ ነው ያለ። ካሳ ሲያትል ሚቲንግ ዝርጋን ያ በአማራዎች ነው ኦርጋናይዝድ ሆነው ያው እንግዲህ ኖቬምበር 6 ነው እዛ ተገኝ። ያው ሲያትል አካባቢ ያላችሁ በዛ በሰራውንዲንግም ያላችሁ በቅርብ ደግሞ በካናዳ አካባቢ የምትገኙ ያው በኖቬምበር 6 ሲያትል ስብሰባ አለ የአማራ ስብሰባ አለ በዛ ላይ ብዙ ሰዎች ይገኛሉ ኦፕን ስብሰባ ስለሆነ እዛ አካባቢ ተገኝተን እኔም አለሁኝ ሰፊ የሆነ ውይይት እናደርጋለን። ከዛ እንግዲህ በሚቀጥለው ሜሪላንድ ለማድረግ አስበናል ዘ ኢንድ ኦፍ ኖቬምበር ነው የሚሆነው ያን በሰፊው እንትንላለን አናውንስ እናደርጋለን እና ኦፕን ፎረም ነው ይሄ ምንም ነገር የለውም ድርጅት የጠራው ምናምን አይደለም ኦፕን ፎረም ነው ሁላችን ተገናኝተን የሁላችን ሐሳብ ዋጋ አለ እኛ አፕሪሼት እናደርገው ይሄን ሁሉም ሰው ማንንም ይሁን ማንንም ሐሳቡ ዋጋ አለ እኛ እውር አይደለንም ማንንም ሰው የተወሰነ ሰው እንዲመራንም አይደለም እንፈልገው ህብረተሰቡ መሪ እንዲሆን ነው እንፈልገው። ስለዚህ እኛ ከሁሉም በላይ ማስቀደም ያለብን ህብረተሰባችን ነው። የህብረተሰባችን ድምጽ ነው የሱ ድምጽ ነው ዋጋ ሊኖረው የሚችለው ወይም አንድ ሰው ወይም ሁለት ሰው አይደለም ህብረተሰቡን እንዲመራው። እኛ ፕሪስክሪፕሽን አይደለም በሽተኛ ሰው ብቻ ነው ፕሪስክሪፕሽን የሚፈልገው። በሽተኛ ስትሆኑ ዶክተር ፕሪስክሪፕሽን ይጽፍላችኋል ምክንያቱም መድኃኒቱን ያጠናው ዶክተሩ። ህብረተሰቡ ግን እንደዛ አይደለም የሚፈልገው አይ ኖ ፕሪስክሪፕሽን ሊሰጡ የሚፈልጉ ሰዎች እኛ ነው ህግ እናቀለ እኛ ነው እና አሁን ነው ያን እንደሚለው ለኢትዮጵያ እናቀለ እኛ ነን አንታጣቀም ይሏል ያን ሮንግ
ህብረተሰቡ ራሱ ነው በሽተኛ አይደለም የኢትዮጵያ ህዝብ እኛ ፕሪስክሪፕሽን ምን ሰጠው ወይ ምን ያመራን ምን ሰጠው ራሱ በሚፈልገው ሁኔታ መሪዎቹን ይጠቅሙኛል ያላቸውን ሰዎች የኔን ኢንትረስት ያሟሉኛል የሚችሉ ሰዎችን ይመርጣል ያስቀምጣል እነዛ ሰዎች ደግሞ በማይሰሩበት ጊዜ ህብረተሰቡን ጥቅም በማያስከብሩበት ጊዜ ያስቀምጣል that's the point አሁን የኛ ትግል Okay, Bakalu, yeah, anybody, Virginia, let's contact each other to open the first door. Yeah, to run OST in Timbay, Bakalu in Timbalay, Nyam, Maryland, Akababi, Adarash, Yefelagneno, OST, Antem, Kachalk, Tradanale, Kenashwa, Migan, Virginia, Mihun, Maryland, or DC, to run OST, Civic Center, Yemokarnan, Nasulat, Motuham, Sabr, Saat, Belonal, ያንድ ለስድስት ሰዓት ነው ምንፈልገው ያልናቸውን ከዛ ቀናሽ ምገኝ ከሆነ እስቲ ኢንፎርም አድርጉኝና እንደዛ ማረግ እንችላለን ምክንያቱም በቀናሽ ዋጋ ቢሆን በተለይ ቸርቾች ምናምኖች ቢሰጣሉ ላይብረሪዎች ደግሞ ባካያቹ ምገኝ ላይብረሪዎች ካሉ ላይብረሪዎችን አነጋግሩ አንዳንድ ላይብረሪዎች በነጻ ይሰጣሉ እሱን አድርጉ ምክንያቱም ለነሱ 250 ምናምን ከምን ከፍል ያ ነገር ለሌላ ነገር ሊውልልን ይችላል There is a how kind of you nice of you Thank you እና የኔን ነገር ለመስራት እኔ ሁሉ ጊዜ ክፍት ነኝ ኃይሉም ጠይቀኛል ኃይሉም በዛ ካው ካለ ትልቁ አሁን ያዳራሽ እየፈለግነን ያለን አንተም ቢሆን ተንቀሳቅሰ ከሌሎችም ጋር ሆነ ቅናሽ አዳራሽ የሚገኝበት መንገድ ካለ አድርጉ አለበለዚያ ግን ያው የሲቪክ ሴንተሩን የሜሪላንዱን ለሰዓት 250 ብር ብለውናል እሱን እንከራያለን ግን ከዛ ውጭ በቅናሽ ዋጋ የሚገኝ ሰዎች ካለ ሄያቤ እርዱን ያ ነው ትልቁ ጠቀሜታው ምንድነው መረዳዳት ምክንያቱም የሚወጣው ምናወጣው ገንዘብ ለሌላ ለትግሉ ሊውል ይችላል ለሌሎች ላም ነገር እናደርገው እንችላለን ስለዚህ እንደዚህ አይነት ነገሮችን መረዳዳት መቻል አለብን እና በሰፊው እንግዲህ መናገር አለብን አቢ ሰላም what was the interview and discussion with Beta Amara አቤት አማራ ጋር ያደረግነው ውይይት በጣም ጠቃሚ ነው የሁላችንም ብጅታ ያጸዳ ነው እንግዲህ ከሰፊው አማራ የተሰጠው መልስ በጣም እኔ በኩሌ አርክቶኛል ምክንያቱም በቤተ አማራ ላይ የተነዛው ውጅንብር ቀላል አይደለም ምክንያቱም አንድ ጊዜ ሻቢያን ያቋቋማቸው አንድ ጊዜ ወያኔ የሚከፍለው እኔም ራሴ እንደዛ አይነት ተረታሪ ውስጥ ገብቼ ነበር ያን ነገር በግልጽና በጸዳ ሁኔታ ማቅረቡ ትልቅ ነገር ነው ምክንያቱም እንደዛ አይነት ነገር ነው እኛ የምንፈልገው ምክንያቱም ትራንስፓረንሲ ጥሩ ነው ግልጽ መሆን እነማናቸው እነዛ ይህን የሚያደርጉት ብሎ መታወቁ ራሱ ጥሩ ምክንያቱም እዩ ተመልከቱ በቤተ አማራ ላይ ከፍተኛ እንትን ተዘንቶ እኔም ራሴ እንትን ብዬ ነበር ተጠራጥሬ ነበር ምክንያቱም ያልሆነ ነገር አንዳንድ ሰዎች ይጽፉ ነበር ራሱ ኢትዮጵያ ገደል ትግባ የሚል ጽሁፍ ተጽፏል ያን ነገር አሁን እነሱ አይደለም የጻፉት እንግዲህ ሌሎች ናቸው እና ይህን ነገር ውዥንብር እንዳይኖር እንደዚህ አይነት ሰፊ የሆነ ኦፕን መድረጎች የተፈጠሩ ማን እንደሆነ መታወቁ በጣም ይጠቅመናል ከዚህ ውዥንብር እንጸዳል ምክንያቱም እንደ ኢትዮጵያ ህዝብ በድርጅቶች የተታለለ የቢትሬ የተደረገ የለም ያን እንትን ማጽዳቱ ትልቅ ጠቀሜታ ነው ዛሬ ቀን የቤተ አማራ ቸርማን ያደረገው ይሄን ነው ቤተ አማራ ያለውን እነማን እንደሆኑ በግልጽ አስቀምጡ እንግዲህ ካሁን በኋላ ለሚቀጥለው በተለያየ ስብሰባዎች ይገኛል የቤተ አማራ ስም አንዳንድ ነገር የሚጽፉ ሰዎች ቤተ አማራ አይደለም ቤተ አማራዎች ለአማራ ህዝብ እንደሚታገሉ ግን ይሄ ነጻ አማራ መንግስት እናምናምን መሰርታለን አይደለም እንሱ ያለው ያስቀመጠው የአማራ መንግስት የአማራ ህዝብ ፖቴንሻል አለው ግን ያ ማለት ወይም የአማራን ለመገንጠል አማራን ትራይባል ለማድረግ ምናምን የታሰበ አይደለም ነው እኔም የምደግፈው ሀሳብ ነው ያስቀመጠው እንግዲህ በጣም ደስ ይላል እንደዚህ አይነት ሰዎች ሲኖሩ ነው እንግዲህ እኛም ልንኮራባቸው የምንችለው ቴንኪው ደሬሳ እና ይሄን ነው እናደርገውና ያው መካከላችን ትልቅ መተማመን መፈጠሩ ቀላል አይመስላችሁና እርስ በርሳችሁ መቀራረባችን ትልቅ እንትን ነው የሚወጣውና ይሄ እንግዲህ የመጠናከሩ አንዱ ምልክት ነው በመካከላችን እምነትና መተማመን ካለ ያው መጠናከራችን አይቀርም እና ዳንኤል ያ እንግዲህ ቤተ አማራን የሚቃወሙ አዎ ቤተ አማራ ዛሬ ቀን ትልቅ እንት ነው ለብዙ ሰዎች እንግዲህ እንትናቸውን ገልጾላቸዋል እንግራጅ ኮንፊዩዥኑን ምናምን እኔንም ጨምሮ ብያለሁ
እና እንደዛ ነው እናደርጋው። አሁን እንግዲህ የጨረስኩ ነኝ። ያው የስቴቱ ኢኒሼቲቭ ወስዳችሁ እናቋቋማለን። ያው ሰፖርት ኮሚቲ የግድ መቋቋም አለበት ነው እንግዲህ። አማራን እናድናለን የምትሉ ሰዎች ዝም ብሎ አማራ ነኝ አማራ እንደዚህ ነው ብሎ ፌስቡክ ላይ መጻፍም አይደለም። እና we have to take the initiative እና ጀምሩት። እኔ ያለውኝ ቴክስትም ካደረጋችሁኝ መደወልም ከቻላችሁ በስልክም ልተውላችሁ ይችላል። የምትፈልጉ ሰዎች በመሴንጀርም መገናኘት ይችላልን። በእንደዛ እንተለዋውጠን ምን መደረግ እንዳለበት ምን ማድረግ እንዳለበት ቀኑን ወስነን እናገራለን። ያው እንዳልኳችሁ ሜሪላንድ አካባቢ የምትገኙ ሰዎች ትልቁ አዳራሽ ብቻ መፈለግ ነው። ዘ ኢንድ ኦፍ ኖቬምበር እናደርጓል። እኛም እየፈለግን ነው። እንግዲህ እስካሁን የደረስንበት ይሄኛው አዳራሽ 250 ብር ለሰዓት ያሉት ነው። ከዛው ጭርካሽ አለ እኔ ማቀው ምናምን የምትሉ ሰዎች ካላችሁ ፕሊዝ ቴክስት ሚ እና ቀኑን አብረን ወስነዋለን። ዘ ኢንድ ኦፍ ኖቬምበር ለማድረግ ነው ያሰብነው። ምክንያቱም በ6 ኖቬምበር 6 ሲያትል ስላለ ከዛ መልስ እንመጣለን። የሲያትሉን ዳይሬክት በእንትን እናስተላልፈዋለን። በፌስቡክ በተለያየ ፌስቡክ እናስተላልፈዋለን። በራሴን ፌስቡክ እናስተላልፈዋለን። አይም ሹር ጥሩ ውጤት ይኖራል። የብዙ የተለያዩ የአማራ አክቲቪስቶች መሆኑ ድርጅት ሰዎችን ድምፅ ትሰማላችሁ። ምን እንደሚሉ ሰፋ ያለ ውይይት ነው የሚኖረው። እና እንደዛ አይነት ነገሮችን እያደረግን የአማራውን ማደራጀትና እስካሁን እንዲያፈር ባልሰራው ስራ ባልሰራው ወንጀል እንዲያፈር ተደርጎ ኃላፊነት እንዲወስድ እየተደረገ ያለውን እሱን ማክሸፍ መቻል አለበት። አገር ቤትም ትግሉ እየተጠናከረ የወያኔን እብሪት እያከሸፈው ነው ያለና በዚህ ላይ ሁላችንም መተባበር አለባችሁ። እንግዲህ በጣም አመሰግናለሁ ወገኖች። በሌላ ጊዜ እስክንገናኝ እንግዲህ ደህና ሁኑ። ለሁላችሁም ጥሩ ነገር እመኝላችኋለሁ። እንግዲህ ጉድ ናይት ባይ።